እዚህ አለ በዚህ ጥያቄ እኔም እስማማበታለሁኝ። ሌላው ቅሬታ በህዝብ ዘንድ የሚሰማው በእኔም በኩል ለምንድነው የውጭ ሀገር ፊልም ብቻ የምታሳዩን የሚል ነገር አለ። የሀገራችንን ነገር ስንት መስራት የሚገባው ነገር እያለ ለምን አናየው? የኢትዮጵያ ቴሌቪዥን ከተመሰረተ ወዲህ 10 ዓመታት ቢያልፉም እንደ ሌሎቹ የእድገት ትልሞች ሁሉ ተለጉሞ በመያዙ የተመኘውን ያህል አገልግሎት አለመስጠቱ ለማንም ግልጽ ነው። ያለፈውን ለታሪክ በመተው ወደፊት የምንመኘውንና ለሀገሪቱ ጥቅም ይሆናል የምንለውን ለመግለጽ ወዳለሁ። ድርጅታችን በስም ብቻ የኢትዮጵያ ይባል እንጂ በእውነቱ በግብሩ እና በአገልግሎቱ የአዲስ አበባ ቴሌቪዥን ብቻ ነበር። የኢትዮጵያ ቴሌቪዥን በሽግግሩ ዘመን የግፉዓን ዜጎች የትግል ፍሬ የሆነው ሰላምና ዴሞክራሲ እንዲያብብ እንዲጎለብት የድርሻውን ተጫውቷል። የጋዜጠኛውን ፖለቲካ ስብዕና አኮላሽቶ የነበረው ስርዓት በመሽቀንጠሩ የተሸበበ ብዕር ሊተባ ግርዶሽ የጣለበት ካሜራ ሊጠራ ችሏል። ኢቢሲ ወደ 7 ጣቢያዎች አሉት፤ 3 የሬዲዮ ጣቢያዎች፣ 3 የቴሌቪዥን ጣቢያዎችና 1 የሳይበር ሚዲያ ነው። በአጠቃላይ በሁሉም ጣቢያዎቻችን ላይ የምንሰራው የዘመኑን የሶሻል ሚዲያ የማህበራዊ ሚዲያ ታሳቢ ያደረገ የሚዲያ ኮንቨርጀንስን ታሳቢ ያደረገ የይዘት የሰው ኃይል ያቀራረብ እና የቴክኖሎጂ ለውጥ ነው ያመጣን ያለነው። ጤና ይስጥልኝ ኢትዮጵያ። ጤና ይስጥልን ክቡራን ተመልካቾቻችን፣ መስከረም 2015 ዓመተ ምህረት የአዲስ አመት የብስራት ተሰምቶ እንግዲህ አዲሱን አመት ሁለተኛውን ቀን እንሆ ብለናል። አዎ፣ መስከረም 2 ቀን ላይ እንገኛለን። የሳምንቱ የአመቱ መጀመሪያ ሰኞ ነው። በዚህ ሰዓት ላይ እንግዲህ ለ90 ደቂቃዎች ያህል አብረናችሁ ቆይታለን አደርግ። በትላንትናው ዕለት የተከበረውን 2015ን የተመለከቱ ዘገባዎችንም ይዘናል። የተለያዩ ርዕሰ ጉዳዮችንም እያነሳሳን እንግዳም ጋብዘን የስፖርትና የቢዝነስ ዘገባዎችም ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ይሆናል። ብሩክ ተስፋዬና ኔሜሮ ምትኩ እንግዲህ 90 ደቂቃዎች ያህል የተለያዩ ጉዳዮችን እያነሳሳን አብረናችሁ ቆይታ ልናደርግ ዝግጅታችን አጠናቀናል። ለመከታተል ይመቻችሁ ዘንድ ደግሞ አበይት ብለን የያዝናቸው ጉዳዮች አሉ፤ እነሱን አስቀድም። መልካም። እንግዲህ በቀዳሚ ወጭ በአዲስ ሐሳብና ተስፋ ሲሞሉ የአዲስ ዓመትን ስኬታማ ጉዞ ለመጀመር እንደሚያስችል ኢቲቪ ያነጋገራቸው አስተያየት ሰጪዎች ተናግረዋል። የኢትዮጵያ ሬዲዮ በይዘት አቀራረብና ተደራሽነት ማሻሻያዎችን በማድረግ ዘመኑን የሚመጥን የአዲሱን ትውልድ ፍላጎት ታሳቢ ያደረገ አገልግሎት ለመስጠት መዘጋጀቱን አስታውቋል። ይህንንም ጉዳይ በዝርዝር እንመለከተዋለን። በነገራችን ላይ ይህ ጉዳይ በለቱን በታሪክ የምንዳስሰው ነው። የኢትዮጵያ ሬዲዮ መስከረም 2928 ነው የተመሰረተው። በኋላ ላይ መለስ ብለን እንቃኘዋለን። ሌላኛው ጉዳያችን አዲሱ ዓመት በጋምቤላ የአብሮነት ማሳያና በድምቀት የሚከበር በዓል ነው። ይህንንም የተመለከተ ዘገባ አለን። አብሮነታችሁ እናንተ ከኛ ጋር ይሁን። እነዚህና ሌሎች ጉዳዮችንም ይዘን አብረናችሁ ቆይታ እናደርጋለን። ቀዳሚ ወደ ነው ጉዳይ እናምራ። በቅድሚያ እንግዲህ አጫጭር ዜናዎችን የምንከታተል ይሆናል። ተረኛ አቅራቢው ትዕግስቱ ቡቼ ነው። ጤና ይስጥልን፣ እንኳን አደረሰ። እንኳን አደረሰ። እንዴት ነበር? ሁሉ ሰላም ነው። የሳቱ ዜናዎችን ይዣለሁ። መቀጠል ይቻላል። አመሰግናለሁ። ጤና ይስጥልን። የኢትዮጵያ ዝግጅት የሳቱ አጫጭር መረጃዎችን እነሆ። እኔ ትዕግስቱ ቡቼ ነኝ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩኔ ለመላው ኢትዮጵያን የአዲስ ዓመት የመልካም ምኞት መልእክት አስተላልፉ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩኔ ለመላው ኢትዮጵያን የአዲስ ዓመት የመልካም ምኞት መልእክት አስተላልፈዋል። በመልእክታቸውም መጪው አዲስ ዘመን ለኢትዮጵያውያን የሰላም መቻቻል፣
መከባበርና መፈቃቀር የሰፈነበት እንዲሆን ተምተዋል። የኢትዮጵያ ብሔራዊ ደህንነትና ጥቅም እንዲረጋገጥ ሁሉም ተባብሮና ተደማምጦ የሚሰራበት እንዲሆንም አሳስበዋል። መላው ኢትዮጵያን የእንኳን ከዘመን ዘመን አሻገራችሁ አዲሱ አመት የሰላም የጤናና የስኬት እንዲሆን በራሴ እንዲሁም በብሔራዊ መረጃና ደህንነት አገልግሎት አመራሮችና ሰራተኞች ስም መግለጽ ወዳለው ያሉት አቶ ተመስገን በተለያየ የኢትዮጵያን ህልውና ለማረጋገጥ በተለያዩ የሀገርቱ ክፍሎች በግዳጅ ላይ የምትገኙ የጀግናው የመከላከያ ሰራዊትና የጥምር ጦር አባላት መላው ህዝብ የሰላም አየር እንዲተነፍስ የህይወት ዋጋ ጭምር እየከፈላችሁ በመሆኑ ክብር ይገባችኋል ብለዋል። ውድ የኢትዮጵያ የቁርጥ ቀን ልጆች አዲሱ አመት ለሰላም በሚትከፍሉት መስዋዕትነት በአዳዲስ የድል ብስራቶች የሚታጀብ እንደሚሆን በልበ ሙሉነት ይገልጻለሁ ብለዋል። እንኳን ከዘመን ዘመን አሸጋገራችሁ ያሉት አቶ ተመስገን የተቋሙ አባላትም የስጋት ቀጠና በሆኑ አውደ ውጊያዎች ጭምር በመሰማራት መረጃ በመሰብሰብ በመተንተንና ለሚፈለገው ዓላማ እንዲውል በማድረግ ሀገራዊ ግዳጃቸውን እየተወጡ በመሆኑ አክብሮቴና የአዲሱ ዘመን መልካም ምኞቴ በያላችሁበት ይድረሳችሁ ብለዋል። በመልእክታቸው ኢትዮጵያ ሰላምን አበክራ ትሻለች፣ የሰላሙ መንገድ ዛሬም ክፍት ነው ብለዋል። ይህን ባለመቀበል ጦርነትን እየቀሰቀሱ አካላት ዛሬም የሰላምን ዋጋ ተረድተው በአዲሱ ዓመት በአዲስ መንገድ እንዲጓዙ ኢትዮጵያ ጥሪ ታቀርባለች ያሉት አቶ ተመስገን በሀገር ህልውና የተቃጣውን ጥቃት ጀግናው የመከላከያ ሰራዊትና የጥምር ጦሩ በብቃት መመከታቸውን ወደፊትም ይህ ተጠናክሮ እንደሚቀጥልም ገልጿል። የብሔራዊ መረጃና ደህንነት አገልግሎትም በተጠናቀቀው ዓመት ባከናወናቸው የሪፎርም ስራዎች ዘመኑን የሚዋጁ ቴክኖሎጂዎች በመታጠቁና የላቀ ብቃት ያላቸው የሰው ኃይል አቅም በመገንባቱ ኢትዮጵያ ፈተናዎችን በአሸናፊነትና በጽናት እንድትሻገር ብርቱ ጉልበት ሆኗል። በእርግጥም ኢትዮጵያ ታሸንፋለች ብለዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፍ መሐመድ በአቶ ከሚገኙ የመከላከያ ሰራዊትና ልዩ ኃይል አባላት ጋር አዲሱን ዓመት አከበሩ። በርዕሰ መስተዳደር ሙስጠፍ መሐመድ የተመራው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ በኢትዮጵያና በሶማሊያ ድንበር በምትገኘው አቶ ከተማ ከየማሌ ክልል ልዩ ኃይልና ከሀገር መከላከያ ሰራዊት አባላት ጋር ነው አዲሱን ዓመት ያከበሩት። ልዑኩ በስፍራው የሚገኘው የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ሰራዊት አባል ጋር ሰፊ ውይይት ያደረገ ሲሆን ህዝብና ሀገርን ለመጠበቅ መስዋዕት እየከፈሉ ለሚገኙ ጀግኖች ላቅ ያለ ምስጋና አቅርበዋል። የርዕሰ መስተዳደሩ በአቶ አካባቢ የሚኖሩ የሀገር ሽማግሌዎች ወጣቶችና እናቶች ጋርም ተወያይተዋል። የአካባቢው ነዋሪ መንግስት አካባቢውና ህዝቡን ከሽብርተኛው የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለውን እርምጃዎች እንደሚደግፉና ከሰራዊቱ ጎን እንደሚሆኑም ገልጸዋል። በቅርቡ አሸባሪው የአልሸባብ ታጣቂ ቡድን በአብደር ዞን አቶ ተብሎ የሚታወቀውን ከተማ መውረሩን ተከትሎ በጀግናው የሶማሌ ልዩ ኃይል ሰራዊቱ መድምሰሱ የሚታወስ ሲሆን በአሁኑ ወቅትም ልዩ ኃይሉና የሀገር መከላከያ ሰራዊት አባላት በስፍራው ሌት ተቀን ህዝብና ሀገርን በመጠበቅ ላይ ይገኛሉ ብለዋል። ርዕሰ መስተዳደሩ ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኘው ሰራዊትም ልዩ ትኩረት እንሰጣለን ማለታቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። የኢትዮጵያ ሬዲዮ ዘመኑን የሚመጥና አዲሱን ትውልድ ታሳቢ ያደረገ አገልግሎት ለመስጠት የሚያስችለውን ስራዎችን እየሰራው ነው አለ። የ87 ዓመት እድሜ ባለጸጋ የሆነው የኢትዮጵያ ሬዲዮ ዘመኑ በሚፈቅደው ቴክኖሎጂ በመታገዝ ስርጭቱን በ9 ሚዲያዎች በ12 የ3 ኪሎ ዋት ኤፍኤም፣ በ3 የ1 ኪሎ ዋት ኤፍኤም እና በ1500 ዋት ኤፍኤም ማስራጫዎች በተለያዩ የሀገሪቱ ክፍሎች ተደራሽ እየሆነ ነው ተብሏል። የሬዲዮ ፕሮግራሞችን በቀጣይም በፋይበር ቴክኖሎጂ ማሰራጫ ጣቢያዎች ተደራሽ ለማድረግም እየሰራ መሆኑንም ገልጸዋል። ከውጭ በኢራን ሴቶች የእግር ኳስ ጨዋታን ለማየት በስታዲየም እንዲታደሙ ተፈቀደላቸው። በኢራን በህጋዊ መንገድ ባልተጻፈ መመሪያ ሴቶች ላለፉት 10 ዓመታት ወደ እግር ኳስ ሜዳ እንዳይገቡ ይከለከሉ እንደነበረ የቱርኪ ቲአር
ይዘግቧል። በአገርቱ አማራሮች የእግር ኳስ ጨዋታ ሴቶች ደህንነትና ከባህሪያቸው ጋር በማይሄድ ነው በሚል ሰበብ ነበር ስታዲየም እንዳይገቡ ሲከለከሉ የቆዩት። አሁን አግራት የሰጠችው ፈቃድ ሴቶችና ወንዶች በተለያዩ መቀመጫዎች እንዲቀመጡ በማድረግ ቢሆንም በቀጣይ ግን የፊፋን ህግ ተከትሎ ማስተካከያዎች እንደሚደረጉም የሀገርቱ ኃላፊዎች ለቲአርቲ አሳውቋል። ከኢትዮጵያ ቴሌቪዥን ጤና ስትለን ኢትዮጵያ ዝግጅት የሳቱ አጫጭር መረጃዎቹ የስከኑ ነበሩ። ትዕግስቱ ብቻ ነኝ። እነዚህ ነበሩ መረጃዎች። አመሰግናለን ትዕግስቱ። በድጋሚ 2 ሰዓት ላይ እንገናኛለን። አመሰግናለን። ወደ ቀዳሚ ጉዳያችን እንለፍ። እንግዲህ በማህበራዊ ትስስር ገጾች ባለም አቀፍ የመገናኛ ብዙሃንም ትኩረትን እየሳቡ ጉዳዮች ምን ምን ናቸው የሚሉትን የምንቃኝበት ሰዓት ላይ ደርሰናል። እንግዲህ አዲስ ዓመት ከመሆኑ አኳያ በኢትዮጵያ ውስጥ በተለይ በሜንስትሪም ወይም በዋና በመደበኛ መገናኛ ብዙሃን እንዲሁም በማህበራዊ ትስስር ገጾች አዲስ ዓመት ጉዳዮች በጣም ሲንሸራሸሩ ነበረ። ሌሎችም እንግዲህ ትኩረትን የሳቡ ጉዳዮች አይጠፉም። ላሉ ኢታላ የሳይበር ሚዲያ ተረኛ አቅራቢ ሆኖ ጤና ይስጥልን ላሉ እንዴት አድርሃል? ጤና ይስጥልኝ። እንኳን ለአዲስ ዓመት አደረሳችሁ። እንኳን አብሮ አደረሰን። መልካም። ያው ምጭቅድም እንደጀመርከውም የ2015 ዓመተ ምህረት አዲስ ዓመት መባቻ እንደመሆኑ መጠን በተለይ ዋዜማዎቹም ከጳጉሜ 1 እስከ 5 ባሉት ቀናት ኢትዮጵያውያን የኢትዮጵያ ወዳጆች ከሀገር ውስጥም ውጭም ብዙዎቹ የአዲስ ዓመት የአውደ ዓመት ሽታዎች፣ መዓዛዎች፣ ዜማዎች፣ እንቅስቃሴዎችን ስትመለከት ነበር። ለአብነት እኔ ሽሮ ሜዳ ሄጄ ነበረ ወደ ሐሙስ አርብ አካባቢ ና አደባ ይሸታል። በቃ መላ ኢትዮጵያን ሽሮ ሜዳ አካባቢ ታገኛታል። ና ብዙዎቹ የእንኳን አደረሳችሁ መልእክትን በማስተላለፍ የተለይ በዓሉን ደግሞ ጠቅላይ ሚኒስትር አብይም ጨምሮ ብዙዎቹ ከፌዴራል ጀምሮ እስከ ክልል እስከ ወረዳ ድረስ በተለይ በዓሉን በዓል አድርገው እንዲያሳልፉት በመዝናናት፣ በመብላት፣ በመጠጣት የተቸገሩ ሰዎችን በመርዳት የማክበር ሁኔታ አሁንም ባህል እየሆነ መምጣቱን በደንብ ታያለ። በትላንትና ሁለትም ጠቅላይ ሚኒስትር አብይ አህመድ በተለይ በጡረታ በተለያዩ ምክንያት የተቸገሩ ሰዎችን ከአዲስ አበባ ከተለያዩ ክፍለ ከተማ የተውጣጡ የህብረተሰብ ክፍሎችን በመጋበዝ ማዕድ በማጋራት እንደውም የተለያዩ የበዓል ስጦታችን መስጠት እዚሁ አክብረውታል። ይህን በተመለከተም ብዙዎቹ ሀሳብ አስተያየታቸውን ሲሰጡበት ነበር። በየአመቱ እንደምታውቀው በበዓላት ብቻም ሳይሆን ከበዓላት ውጭም በየማህበረሰብ ውስጥ ያሉ የተቸገሩ የህብረተሰብ ክፍሎችን በተለይ ማዕድ ማጋራት፣ ለምሳሌ አዲስ አበባ ላይ የተጀማመሩ የምገባ ማዕከላት የሚባሉ አሉ እና ይሄ የበለጠ ባህል የሆነ መምጣቱን በደንብ ትመለከታለ። በዚህ የተሳተፉ ሰዎችም በጣም ደስተኛ መሆናቸውን ትገልጻለ። ማነው ትመለከታለ። ሶሻል ሚዲያ አካባቢም እነዚህ መሰል ተግባራት ለአብነት አክል በኋላ ሁለተኛው ክሊፕ ላይ እናየዋልና እነዚህ እንቅስቃሴዎች በፌዴራል ደረጃ ተጀምሮ እንጂ ክልሎች አካባቢ ያሉ የተለያዩ የህብረተሰብ ክፍሎችም በተለያዩ ስራ ዘርፍ ላይ ያሉ ሰዎችም እየተሳተፉት መሆኑን በደንብ ታያለ። ለምሳሌ ይሄ ሁለተኛው በላይነህ ክንዴ ግሩፕ የሚባል ከሳምንታት በፊት በቂርቆስ ፋውንዴሽን ያው ካምፓኒው ቢኬጂ ነው የሚባለው እና ቂርቆስ ክፍለ ከተማ ከ10 ሚሊዮን ብር በላይ ወጪ በማድረግ የገነባው የምገባ ማዕከል ነበር። በአዲስ አበባ ከሜድሮ ቀጥሎ ምናልባትም ይሄ ሌላኛው የምገባ ማዕከል ነው። በዚህ ምገባ ማዕከል በመገኘት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤን ጨምሮ በላይነህ ክንዴን በመገኘት ለነዚህ በዓሉን በደስታ እንዲያሳልፉ የመገቡበት ነው። በተመሳሳይ እንግዲህ በኢትዮጵያ የጃፓን አምባሳደርም የእንቁጣጣሽ በዓልን እንግዲህ እንቁጣጣሽ ከሚያዜሙ ሴት ልጆች ጋር ኤምባሲያቸው አካባቢ በመደሰት ሀሳባቸውን ለኢትዮጵያ የመልካም ምኞታቸውን የገለጹበት አውድ በደንብ ትመለከታለን። በተመሳሳይ ደግሞ በዓል ድባቡንም የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐሙድም ቤታቸው ሳይሆን ከምስታቸው ሳይሆን በዓሉን ከኢትዮጵያ መከላከያ ሰራዊት አባላት ከልዩ ኃይሉ ከምልሻው እስከ ጫካ ድረስ ተልእኮ እስካለበት ድረስ ሄደው ያከበሩበትን አውድ በደንብ ትመለከታለና በተመሳሳይ ከኢትዮጵያ ውጭም ጄኔቭ አካባቢ ያለው የኢትዮጵያ ኤምባሲ ከኢትዮጵያ ውጭ ቢሆንም የኢትዮጵያ ግዛት ተደርጎ ነው የሚታሰበውና ብዙ ኤምባሲዎችም እንኳን አደረሳችሁ በዓል መልእክት ያስተላልፉበት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ለመላ ኢትዮጵያውያን የእንኳን አደረሳችሁ መልእክት ያስተላልፉበት። በተመሳሳይ የሩሲያ ኤምባሲ፣ የሶማሊላንድ ምክትል ፕሬዚዳንት፣ በአጠቃላይ ብዙ ዓለም አቀፍ ሀገራት መሪዎችም አሁን ይሄ በጅቡቲ ያለው የኢትዮጵያ ኤምባሲ የኢትዮጵያ አንድነት ቀንን የኢትዮጵያ አዲስ ዓመትን ያከበረበት አውድ ታያለና በአጠቃላይ የ2015 ዓመተ ምህረት በሀገር ውስጥም በውጭም ከፌዴራል እስከ ዞን እስከ ወረዳ ድረስ ኢትዮጵያውያን የኢትዮጵያ ወዳጆች እንኳን የአዲስ ዓመት በሰላም ተገላገላችሁ፣ ማን ነው ገባችሁ፣ በሰላም አደረሳችሁ ያ ማለት ነገር አሁን ይሄ ለንደን አካባቢ ያለውን
ድባብ በደንብ ትመለከታለህ። ኢትዮጵያውያን የአንድነት ቀንን በደንብ በድምቀት ተሰባስበው ያከበሩበት አንድነት ቀንና በተለይ ጳጉሜ 5 የአንድነት ቀን ነበር። ቅዳሜ ደግሞ መስከረም 1 የአዲስ አመት ዋዜማ ማነው መክፈቻ ነበርና ድምቅ ያለ ነበር ማለት ይችላልና መልእክቶቹም በጣም ብዙ ናቸው። እንግዲህ ኢትዮጵያውያን አሁንም በተለይ ይሄ አዲስ አመት ልክ እንደ አደይ አበባ እንደሚፈካውላ በኢትዮጵያ ውስጥ ሰላም እንዲፈካ ሁሉም ምኞታቸውን ያስተላልፉበት በርግጥ እንዳልከው በርካቶች በዚህ አዲስ አመት ላይ በጎነትን መረዳዳትን ሲያደርጉ አስተውለናል። ነገር ግን የተቸገሩ ሰዎች ደግሞ ምን ጊዜም አመቱን ሙሉ ይኖራሉ ከጎናችን ባለን አቅም ያለን ሰዎች ካለን ላይ መካፈል ስለሆነ ኢትዮጵያዊነት ማለት ያለንን ያካፈልን መደገፉን ልንዘልቅበት ይገባል። በአል በርግጥ እንዳይከፋቸው እንደዚህ አይነት ሁነቶች መኖራቸው ጥሩ ነው። ነገር ግን አመቱን ሙሉ ደግሞ በርካታ ችግሮችን ይጋፈጣሉ። እንዳጋጣሚ ትናንት ለዘገባው ተነን በነበረበት ወቅት ያነጋገርናቸው ሰዎች ነበሩ። አንዳንዶቹ በየቀኑ የሚከፈል ክፍያ እየከፈሉ አልጋ እየያዙ የሚውሉ የሚያድሩ ሰዎች አሉ። በጎዳና ላይ ጊዜያቸውን የሚያሳልፉ ሰዎች አሉ። አካል ጉዳተኞቹ ነው በተለይ ከቤት ሳይወጡ ማንንም አስተውሶ ወደ ማዕድ ማጋራት እንኳን ላያመጣቸው የሚችሉ ሰዎችም ጭምር እንዳሉ እንዲሁ ስናነጋገር ያንን እድል ያገኙ ሰዎች ሲያነሱ ስለነበር በዙሪያችን ያሉ የተቸገሩ ወገኖችን አንዳችን ሌሎችን ብንረዳ ችግሩ ቀላል ይሆናል ይገነሰልናል። በተለይ ደግሞ ባለሀብቶች በዚህ ጉዳይ ላይ ኃላፊነት አለባቸው። በዜናዎቻችን ትላንትና በባዝግሊቶችም ስናያቸው እንደነበሩ ያቅመ ደካሞችን ቤት የማደስ አዲስ ቦታ የማስተካከል ከሚያፈሱ ቤቶች በጣም ከችግር አውጥተው ጥሩ ህይወትን ለአዲስ አመት አዲስ ህይወትን ሲሰጧቸው አይተናል። ነገር ግን ይህ ከሁላችንም የሚጠበቅ ነው። ከባለሀብቱም ከመንግስትም ብቻ ሳይሆን እኛም እንደግለሰብ ባቅማችን ከጎናችን ያሉትን መርዳት ያስፈልጋል። ምክንያቱም ለአንድ አካል የሚተው ነገር አይደለም እና በጋራ በመተጋገዝ የሚሆን ነገር ነው። በዓሉን እንግዲህ በማስመልከት የተለያዩ ዝግጅቶች ተደርገው አቅመ ደካሞችን የማገዝ በተለያዩ የመንግስት አካላት ሲደረግ ነበር። ይህ የሁላችንም ኃላፊነት ነው ለማለት ነው። ለአሉ በጣም ትክክል። በተለይ ይሄ በዓል እነዚህ መሰል በዓላት ሲከበሩ አብዛኛዎቹ አገልግሎት ሰጪ ተቋማት ስለሚዘጉም የዕለቱን ግርሱን ወጥቶ ካልሰራ ምግብ መመገብ ማይችል የህብረተሰብ ክፍል አለ። አሁን ሁለተኛው ጉዳይም ከዚህ ጋር የሚያያዝ በተለይ ይሄ ከአዲስ አበባ ከማዕከል ብቻ ሳይሆን እንደዚህ በዓላትን ከቤተሰቦቻቸው ከአባትናት የማያከብሩ የህብረተሰብ ክፍሎች አሉ። ለምሳሌ አንዱ የመከላከያ ነው። ሁለተኛው ጉዳይ እና መከላከያ አመቱን በሙሉ 12 ወራት ቀን ማታ ሳይል ልብሱን ጫማውን ሳያወልቅ የሀገር ዘብ ሆኖ 24 ሰዓት ግዳጁን በመውጣት ላይ የኛ በዓልን ደምቅ እነሱ ምሽግ ላይ ሆነውና እነሱ ኢትዮጵያ ዋጋ እየከፈሉ እናንተ ጋር ነን አብረን ነን ቢያንስ በበዓላትም በሚል ወልዲያ አካባቢ የሚገኘው የህብረተሰብ ክፍልም አላሙዲ ስታዲየም ድረስ በመገኘት ከመከላከል አብሮ ያከበረበት ሁኔታ ታያለ። በተመሳሳይ ወደ ደቡብ አካባቢ ሲደም ወደ ዳውሮ አካባቢ ዞን ነው ያን ሆቴል ያላት ሴት ነች። እዛ አካባቢ በዛች ከተማ ላይ ሆቴሉ ባለበት በሚገኝበት ከተማ ውስጥም ያለ የህብረተሰብ ክፍል ለምሳሌ ይሄ ወልዲያ ከተማ ያለው የበዓል ድባብ የነበረውና ወልዲያ ከተማ ያለው ማህበረሰብ ከመከላከያ ጋር ደጅነቱን ከፋኑ ከልዩ ኃይል ሚሊሻ ቢያንስ አሁን በኢትዮጵያ በአፋርም በአማራ ክልልም አካባቢ አሸባሪዎች ነገር የከፈተውን ጥቃት በመከተረገድ ከኋላ የመከላከያው ደጀን ሆኖ ከኋላ አስፈላጊውን ቁሳቁስ እያደረጉ መሆናቸውና በዓሉን አብሮ ያሳለፈበት ሁኔታ ታያለ። ኮልፌ ቀራኒዮ ክፍለ ከተማን በተመሳሳይ ምግብ ብቻ ሳይሆን አመት በዓል ሲመጣ ብዙ ጊዜ ለልጆች ለቤተሰብ ልብስም ጭምር ነው የሚገዛው። አሁን ማህበረሰቡ ያለውን ምግብ ብቻ ሳይሆን የተለያዩ አልባሳትን ከተለያዩ የህብረተሰብ ክፍሎች በማሰባሰብም ኮልፌ ቀራኒዮ አካባቢ የተቸገሩ አዲስ ልብስ መግዛት ለማይችሉ ሰዎችም በመስጠት በማጋራት አሁን እንደምትመለከቱት በዓል ያከበረበት ሁኔታ ድባብ በደንብ መኖሩን ታያለ። በተመሳሳይ አሁን እነዚህ መሰል እንቅስቃሴዎች ሀሳብ ነው የሚያስፈልገው። መርዳት አለብኝ ሌሎች መደገፍ እችላለሁ የሚል ነው እንጂ በትልቁ ገንዘብ ያላቸው ሰዎች ስትንቀሳቀስ አንተን በደንብ መደገፍም መንቀሳቀስም እችላለሁና ስትደመር ደግሞ አጠቃላይ ሰብሰብ ስትል እያንዳንዱ ሰው የሚያዋጣት ገንዘብ ስትሰበሰብ ለሌሎች ትልቅ ትርጉም አላት ነው። አሁን እነዚህ ቅርቆስ ክፍለ ከተማ አካባቢ ያለውን እንቅስቃሴ ነው የምትመለከተው። በክፍለ ከተማ ደረጃ በወረዳ ደረጃ ለተቸገሩ ሰዎች የተለያዩ የበዓል ስጦታዎችን የመስጠት ዘይትን በግም አሁን እንደምትመለከቷት ለዚች ሴት አካባቢ ነው ድጋፉ የተደረገው። አሁን እነዚህ ሰዎች
በዓሉን እውነተኛ በዓል አድርገው እንዲያሳልፉ በማድረግ ረገድ እነዚህ መሰለን ክስካሶች በጣም ገንቢ ናቸው። በተለይ ከቅርብ ጊዜያት ወዲህ ጀምሮ ደግሞ የመንግስት የሥራ ኃላፊዎች ዝቅተኛውን የህብረተሰብ ክፍል ወርደው አብረው በልተው አብረው ጠጥተው ድጋፍ አድርገው የሚሄዱበት መንገድ የተቸገሩ ወገኖችን ስነ ልቦና ከማጠንከር አንጻር አብሮነትን ከማጠናከር አንጻር ትልቅ አንድምታ ያለው ነው። ትክክል። አሁን በተለይ እነዚህ በአማራ ክልል ባለው በተለይ አሸባሪዎች ነው በፈጠረው ችግር ምክንያት ከቀያቸው ተፈናቀሉ ከ5000 በላይ የህብረተሰብ ክፍሎች ናቸው ሀርቡ አካባቢ የመጠለያ ጣቢያ ነው የሚገኙት። ለነሱም እዛ አካባቢ ያለው ማህበረሰብ በባሉ እንዳይቸገሩ ተደስተው እንዲያሳልፉ የተደረገ የተለያየ የምግብ አቅርቦት ዝግጅት እንደሆነ ነው። ይሄ የሻሽመኔ አካባቢ ተመለከተው ነው። እዛም በተመሳሳይ በኦሮሚያ ክልል ሻሽመኔ አካባቢ ለሚገኙ ባሉ አካባቢ ቢያንስ ከተቸገሩ ሰዎች አብሮ የመደሰት አብሮ የመብላት አብሮ የመዝናናት ነገር ባህል እየሆነ መጣቱ ታያለና በሁሉም ክልሎች አካባቢ ይሄ ደግሞ ዳውሩ ቀደም ያልኩሽ ዱቡሽ ባህላዊ ምግብ ቤት ባለቤት ነች ሴትዮ። እዛ አካባቢ በምግብ ቤት ዙሪያ ያለ አካባቢ ያለው የተቸገሩ የህብረተሰብ ክፍሎችን በመሰብሰብ በዚህ መልኩ እንደምትመለከቱት እስከ ሆቴል ድረስ ሰብስባ በማዘጋጀት በዓሉን በደስታ እንዲያሳልፉ አድርጋለች። ሰዎች ኮሚቴዎች አንዳንዶች የተመለከታቸው በጣም ደስ የሚሉ ናቸው። እንደዚህ መሰል ሰዎች እንደዚህ በጎ አድራጊ በጎ አሳቢ ሰዎች በጣም እንዲበራከቱ እንዲበዙ አሁን እንግዲህ ያው ያገረሰቻችን እናቷን እንግዲህ እነዚህ ተግባራት በጣም በብዙ የሀገራችን ክፍሎች በደም በስፋት ያየነበት በስፋት የተዘወረተበት እና አዲስ አመትም የመረረት ባህልም ባህል የሆነ መጣቱን በደም ያየነበት ነበር ለማለት ነው። ይሄ ከብዙ በጥቂቱ ነው የባሉ አከባበር ምን እንደመስል ያየነበት እነዚህ ነው። ሁለተኛው ጉዳይ ሶስተኛው እንግዲህ አፍሪካ ለአፍሪካዊ ችግር አፍሪካዊ መፍትሄ ነው በሚል በኢትዮጵያ በሰሜን አካባቢ የነበረውን አለመግባባት የነበረውን ግጭት በሰላማዊ ውይይት እንዲፈታ የኢትዮጵያ መንግስት ተደጋጋሚ ጥሪዎችን ሲያደርግ ቆይቷል። በዚህም በአሸባሪ ህወሓት እንቢተኝነት የተጀመረው የሰላማዊ ውይይት መፍትሄ ሳያገኝ ቀርቶ ለሶስተኛ ጊዜ በአማራና በአፋር ክልል ጦርነት ከፍቷል። ንጹሃን እየገደለ ነው። አሁንም ተቋማትም እያወደመ ይገኛል። ይሄን በተለያዩ መገናኛ ብዙሃንም አይተናል። በተለይ የአፍሪካ ህብረት አማካኝነት የተጀመረው ውይይት ከዳር እንዲደርስ እንዲሰምር የአፍሪካ ህብረት የጀመራቸው እንቅስቃሴዎች አሁንም ተጠናክረው መቀጠላቸው ነው የሚያሳየው። በተለይ የአፍሪካ ህብረት ቼርፐርሰን ሙሳ ፋቂ መሐመድም የአፍሪካ ህብረት ቀንድ ልዩ ልዑክን ተቀብለው አነጋግረዋል። በተለይ ይሄ እዚህ ሰሞን በቀጣይም ያለውን ውይይት እንዲቀጥሉ እንዲያሳልጡ በትላንትናው ዕለት አሸባሪው ትህነግ ከዚህ ቀደም በተደጋጋሚ የሚያወጣቸው ሪፖርቶች ነበሩ። አንደኛ የአፍሪካ ህብረት አደራዳሪ አማካኝነት የሚደረግ ውይይትን አልቀበልም አላምንም ሲል ነበር። ሁለተኛ ቢያንስ እነሱን ወክለው የሚወያዩ የሚነጋገሩ ሰዎችንም መሰየም ላይ ፍላጎት አልነበረው። ስለዚህ ለአፍሪካዊ ችግር አፍሪካዊ መፍትሄ ነው የሚለውን አስተሳሰብ በምንም እንደማይቀበሉ ሲገልጹ ነበርና የሰላም ውይይቱን እምቢ ብለውም በአፋርም በአማራም ክልል ለሶስተኛ ጊዜ ለአምስት ወራት የነበረው የተኩስ አቁም የተናጠል የተኩስ አቁም ስምምነትን ወደ ጎን ትተው ዳግም እንግስካሴ ወደ ወታደራዊ እርምጃ እንግስካሴ ማድረግ ጀምረው ነበርና ወይ እንደምትመለከቱት ምንም አይነት ሰላማዊ ውይይት ለማድረግ ዝግጁ አለመሆኑን ዓለም አቀፍ መገናኛ ብዙሃን በየጊዜው ሲዘግቡት የነበረ ነው። በትላንትናው ዕለት ደግሞ ዩተርና አፉን በጨዋጥቦ ሙሉ በሙሉ ለሰላማዊ ውይይት ዝግጁ ነኝ የሚል መግለጫ አውጥቷል። ያን መግለጫ ተንተርሶ የአፍሪካ ህብረት ሙሳ ፋኪ መሐመድም ይሄን የምትመለከቱት መግለጫ አውጥቷል። ይሄ መግለጫ ይዘቱ ሰብሰብ ስናረገው አሸባሪ ህወሓት ለሰላም ለውይይት ለመነጋገር አለመግባባቱ በውይይት በመነጋገር እንዲፈታ ያቀረበውን ጥሪ እንደሚደግፈው ተቀባይነት ያለው መሆኑን በደንብ የሚያሳብቅ ነው። የዓለም አቀፉ ማህበረሰብም በተለይ ይሄ በአፍሪካ ህብረት አማካኝነት የተጀመረው ውይይት ከዳር እንዲደርስ አስፈላጊውን ድጋፍ እንዲያደርግ ሙሳ ፋኪ መሐመድ ጠይቀዋል። በተለይ አሸባሪ ህወሓት በእውነት ያቀረበው የሰላም ውይይት ከልቡ ነው ወይ የሚል በርካታ የዲጂታል አካባቢ ያሉ የህብረተሰብ ክፍሎች መነጋገሪያ ነበር፣ በትዊተርም በፌስቡክም በዩቲዩብም። ምክንያት አንደኛ ከወራት በፊት ከማንም አንነጋገርም፣ ጦርነቱ አልቋል፣ የኢትዮጵያን በትረ ስልጣን ላለፉት 27 ዓመት ይዘው የነበረውን በትረ ስልጣን ዳግም ለመያዝ 11ኛው ሰዓት መሆናቸውን ሲገልጹ ነበር። ሁለተኛ ለአምስት ወራት አንደኛ ትግራይ ክልል ሰብአዊ እርዳታ እንዲገባ የነበረው የተኩስ አቁም ስምምነት ጥሰዋል። የተናጠል ተኩስ አቁም ነው አንደኛ። እዛ የገባውን የተለያዩ የእርዳታ ቁሳቁሶችን ጭምር እስከ ዓለም የምግብ ፕሮግራም መጋዘን ድረስ እስከ መስረቅ መዝረፍም ደርሰዋል።
ለውይይቱም ለመነጋገርም በጠረጴዛ ዙሪያ ለመፍታትም ዝግጁ አልነበሩምና ይሄ ከልባቸው ነው ወይ የሚል በርካታ ለማቀፍ መገናኛ ብዙሃንም ጭምር እየሰጡት ነው። ኢትዮጵያውያንም ይሄ እነት ከልባቸው ነው ወይ በሚል በጥርጣሬ ነው የተመለከቱትና በተለይ የአሜሪካ ውጭ ጉዳይ ሚኒስቴር ከፊት ከነበራቸው ባህሪ በመነሳት ነው ለነገሩ። አዎ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከንም ይሄ አፍሪካ ህብረት ያወጣው መግለጫ ተንተርሶ ትዊት አድርገዋል። በተለይ ይሄ በኢትዮጵያ ውስጥ ያለው ግጭት በውይይት በመነጋገር እንዲፈታ የአፍሪካ ህብረት ተጀመረው ነገር ሁሉ መካላት እንዲቀበሉት አይነት ነገር የሚያሳብቅ መልእክት አውጥቷል። በጥቅሉ እንግዲህ ይሄ ያለው ችግር በአዲስ አመት ሁለት ከልባቸው ነው ወይ ለመነጋገር ለመወያየት ዝግጁነት ከልብ አላቸው የሚለውን ጉዳይ ብዙ ኢትዮጵያውያን በጥርጣሬ የተመለከቱት በዚህ ጉዳይ በተመለከተ እስከዛሬ ከነበረው ተመክሮ አንጻር ለውይይት ክፍት አለመሆን ለውይይት ወደፊት ግን የኢትዮጵያ መንግስት በዚህ ጉዳይ ላይ ባይዘው በተጋጋሚ ለሰላማዊ ውይይቱ ያለምንም ቅድመ ሁኔታ የትም መቼም ዝግጁ መሆኑን መንግስት በተጋጋሚ ከዚህ ቀደም መግለጹ ይታወሳል። ይሄ መግለጫ በተመለከተ ግን እስከ አሁን ሰዓት ድረስ በኢትዮጵያ መንግስት በኩል መግለጫው በተመለከተ የወጣ ምንም አይነት መግለጫ አላየው። መልካም ላሉ እንግዲህ ካልግዲ ያንዛ በጣም እናመሰግናለን። መልካም ቀን ይሁንልህ። አሜን። የህይወት ጉዞ በህብረት ጀምረን በህብረት ከተጓዝን ያሳለፍናቸው ፈተናዎችን የሚያስረሳ አዲስ የስኬት ምዕራፍ ከፊታችን ቆሞ ይጠብቀናል። ተመልሰናል ክብራን ተመልካቾቻችን። አሁን ደግሞ ሰዓቱ የስፖርት ነው። ስፖርታዊ ጉዳዮችን ሊያሰማና ተረኛ አቅራቢው አንዷለም ቡታ እዚህ ስቱዲዮ ነው። ጤና ይስጥልን እንኳን አደረሰ። አብሮ ይስጥልኝ እንኳን አብሮ አደረሰን። ሰላም ናችሁ? ያው በአፍሪካ ሻምፒዮንስ ሊግ እንግዲህ ትላንትና የኢትዮጵያ ክለብ ቅዱስ ጊዮርጊስ ከአላሂል ጋር ተጫውቶ ማሸነፉን መረጃው ሲያሳዩ ነበርና ምን ምን ጉዳዮች ይዛል? ነው ይሄኛው ነው አልሃሊ ሳይሆን አልሂላል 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 ግብጽ ቡድን ነው። አልሂላል ኦንዱርማን የሱዳን ክለብ ነውና ትናንትና በባህር ዳር ዓለም አቀፍ ስቴዲየም ጨዋታውን አድርጎ 2-1 አሸንፏል። የመርሱ ጨዋታ ቀጣይ ሁድ ይጠበቃል። ይሄን ጉዳይ እንመለከታለን። ቀዳሚውን አድርጎ ይሄንን ነው የስፖርት ዘገባ አጋራችን ህብረት ባንክ ነው። እሱና መሰግናለን። የቅዱስ ጊዮርጊስን ጉዳይ ቀዳሚ ስናደርግ 2-1 እንደተጠቀስኩት በአፍሪካ ቻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ በቅዱስ ጊዮርጊስና በሱዳኑ አልሂላል ኦምዱርማን መካከል ተደርጎ 2-1 አሸናፊነት በፈረሰኞቹ ተጠናቋል። ለቅዱስ ጊዮርጊስ ሁለቱን ግቦች ቸርነት ጉግሳ ነው ማስቆጠር የቻለው። 7ኛውና 29ኛው ደቂቃ ላይ ያስቆጠራቸው የድል ግቦች ናቸው ፈረሰኞቹ 2-1 እንዲያሸንፉ ማድረግ የቻሉት። በዚህም በመጀመሪያው 45 2-0 መርተው ለረፍት ወጡ። ከረፍት መልስ ግን 80ኛው ደቂቃ ላይ ጆን ካማስ ሮቢያ የአልሂላል ኦምዱርማንም ብቸኛ ግብ አስቆጥሮ ተስፋቸውን አለም ደግሞ እንግዲህ የመልሱን ጨዋታ እንዲጠባበቁ አድርጓል ማለት ነው። ፈረሰኞቹ 2-1 ሲያሸንፉ በመጀመሪያ 45 መልካም እንቅስቃሴ ማድረግ የቻሉበት ቀጥተኛና የመስመር ጨዋታዎችን ሲያደርጉ የመልሶ ማጥቃት ጨዋታዎችንም ሲያደርጉ በኳስ ቁጥጥሩም ደረጃ በተለይ ግቦቹ በሚቆጠሩበት ወቅት አካባቢ የተሻሉ ነበረ ፓተርን ሲያሳዩ የነበሩበት አጋጣሚ ነው። ሁለተኛው 45 ግን የተበለጡበት ነው ማለት ይቻላል። ይህንንም ደግሞ ሁለቱም አሰልጣኞች ያመኑበት ነው። የፈረሰኞቹ አሰልጣኝ ይህንን ነገር በተለይ ሁለተኛው 45 ላይ የተጫዋቾች መጎዳትን ተከትሎና በአጠቃላይ ደግሞ የቡድኑ እንቅስቃሴ ላይ የተመለከቱት በመጀመሪያው 45 ላይ የተሻለ ነገር እንደሆነና ሁለተኛው 45 ላይ ስህተት ቀላል ስህተት ሰርተን አንድ ግብ ተቆጥሮብን 2-1 አሸንፈናል የሚል ነገር ነው አሰልጣኝ ዘሪሁን ሸንገታ ማንሳት የቻለው። የቅዱስ ጊዮርጊስ አሰልጣኝ
ተቃራኒ ቡድን ማለትም ደግሞ የአልሂላል ኦምዱርማና ቡድን አሰልጣኝ ሆኖት ፍሎረንት ኢቤንጌ መልሱ ጨዋታ ላይ በርግጠኝነት አሸነፈን ወደ ቀጣዩ ዙር እናልፋለን ብለዋል። እሳቸው ይሄን አሉ። የፊታችን እሁድ የመልሱ ጨዋታ ሱዳን ላይ የሚጠበቅ ነው የሚሆነው። ከዚህ ጋር በተገናኘ እንግዲህ የሁለቱ ቡድኖች አሸናፊ ከደቡብ ሱዳኑ ዛለን አሊያም ደግሞ ከያንግ አፍሪካው ከታንዛኒያው አሸናፊ ጋር የሁለቱ ቡድኖች አሸናፊ ከነዚህ ሁለቱ ቡድኖች አሸናፊ ጋር ተጫውቶ ሁለተኛ ዙር ማጣሪያ ጨዋታውን ካሸነፈ በኋላ እንግዲህ ምድብ ድልድል ውስጥ የሚገባበትን እድል የሚያመቻቸው። ወደ ቀጣይ ጉዳይ ነው የምናቀናው። ቀጣይ ዜናችን የሚሆነው የአትሌቲክስ ዜና ነው። ተጠባቂው የግሬት ኖርዝ የግማሽ ማራቶን ውድድር ትናንት በእንግሊዝ ከኒካስል አፖን ታይን እስከ ሳውዝ ሺልድ አካባቢ ድረስ ሲከናወን የነበረበት አጋጣሚ ነበር። በዛም ውድድር ላይ በወንዶቹ በሴቶቹም ኢትዮጵያውያን አትሌቶች ድንቅ ኢትዮጵያውያን አትሌቶች ናቸው ተሳትፎ ያደረጉት። ግን ውጤት አልቀናቸው ወይም ደግሞ በአሸናፊነት ማጠናቀቅ አልቻሉም። በወንዶቹ ጃኮብ ኪፕሊሞ ዩጋንዳዊ አትሌት ማሸነፍ ችሏል። 59 ደቂቃ ከ33 ሰከንድ ፈጅቶበት ሁለተኛ ደረጃን ይዞ ማጠናቀቅ የቻለው ሰለሞን ባረጋ ነው። ኢትዮጵያዊ አትሌት 1 ሰዓት ከ39 ሰከንድ የወሰደበት ሶስተኛ ደረጃን ይዞ ማጠናቀቅ የቻለው የዚህ ውድድር የቀድሞ አሸናፊው ቀነኒሳ በቀለ ነው። ሶስተኛ ደረጃን ይዞ ሲፈጽም 1 ሰዓት ከ01 ደቂቃ ከ1 ማይክሮ ሰከንድ የወሰደበት። በሴቶቹ ኬንያዊቷ ሄለን ኦቢሪ ነች ባለድል መሆን የቻለችው። ፔሬስ ጄፕቺርቺር የሀገሯ ልጅ ሁለተኛ ደረጃን ይዛ ማጠናቀቅ ችላለች። አልማዝ አያና ኢትዮጵያዊቷ አትሌት በሶስተኛ ደረጃ ውድድሯን መፈጸም የቻለችበት እድል ነው። እስካሁን ባለው ሁኔታ በግሬት ኖርዝ ራን ማለት ነው 4 ጊዜ ኢትዮጵያውያን አትሌቶች በወንዶችም በሴቶችም ማሸነፍ ችሏል። በወንዶቹ ቀነኒሳ በቀለ፣ ኃይሌ ገብረስላሴ፣ ጸጋዬ ከበደን ማንሳት እንችላለን። ደጀኔንም እንደዚሁ የምናስታውሰው ነው። በሴቶቹ ደራርቱ ቱሉ፣ ብርሃን ያደረጌ፣ ጤዋሜ ጥሩነሽ ዲባባ 4 አትሌቶች ናቸው በድምሩ ማሸነፍ የቻሉት። በሌሎች ትናንት በተደረጉ የግማሽ ማራቶን ውድድሮች በፈረንሳይ ኦሬ ቬንስ ውድድር ተደርጎ ነበረ። በዚህም ጌትነት ገዳሙ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። ሌላኛው በኢስቶኒያ የተደረገ የግማሽ ማራቶን ውድድር ነው። በዛም ውድድር ላይ ተሳታፊ የነበሩ አትሌቶች ነበሩ። ኢትዮጵያውያን አትሌቶች ተሳትፎ ያን ያህል ውጤት ሳይቀናቸው ነው መመለስ የቻሉት። በ10 ኪሎ ሜትር የኮሎምቢያ ካሊ ውድድር ላይ ያሲን ሀጂ ሁለተኛ ደረጃን ይዞ ማጠናቀቅ ችሏል። በሌሎች ውድድሮች በማራቶን በሙኒስተር የማራቶን የጀርመን ውድድር ነበረ። እንደዚሁም ወርቅነህ ፍቅሬ ኢትዮጵያዊ አትሌት አንደኛ ደረጃን ይዞ ማጠናቀቅ ችሏል። በቀጥታ ወደ ውጭ ስፖርታዊ ጉዳዮች ወይም ዜናዎች ነው የምናቀናው። ላሊጋውን ቀዳሚ እናደርጋለን። ሪያል ማድሪድ 100% ሪከርድ የማሸነፍ ሪከርድን ጉዞን ያስቀጠለበትን ድል ትናንት ማዮርካን ገጥሞ 4-1 ባሸነፈበት ውጤት ላይ ማስመዝገብ ችሏል። በዚህም ውጤት 4-1 ሲያሸንፍ ለሪያል ማድሪድ ግቦቹን ያስቆጠሩት ሮድሪጎ፣ አንቶኒዮ ሩዲገር፣ ፌዴሪኮ ቫልቬርዴ ና ቬኒሽስ ጁኒየር ናቸው። የቫልቬርዴ ግብ በጣም አስደናቂ ነበረች። ብዙ ርቀቶችን ተጉዞ ነው የሜዳውን አጠቃላይ ቦታ ካሉ አስቆጥሯል ማለት ይቻላል። 4-1 በሆነ ውጤት ማሸነፍ ችሏል። ማድሪድ 3-0 አሸንፏል። ከሰሞኑ በአውሮፓ ቻምፒዮንስ ሊግ ሴልቲክን በዛ ጨዋታ ላይ ወሳኝ ተጫዋቻቸው ካሪም ቤንዜማ ተጎድቷል። ትናንትም አልተሰለፈም። ከሰሞኑም በቀጣይ በቻምፒዮንስ ሊጉ ካሪም ሌቭዚሽ ጋር በሚኖራቸው ጨዋታም አይሰለፍም በጉዳት ምክንያት። እንደዚሁም ደግሞ የፊታችን እሁድ በማድሪድ ደርቢ ከአትሌቲኮ ማድሪድ ጋር በሚደረገው ፍልሚያ፣ ታላቁ ፍልሚያ ላይም እንዲሁ የፈረንሳይ አጥቂ እንደማይሳተፍ ነው የተነገረው። ሌላኛው ጨዋታ ኤሊቼን ከአትሌቲክ ቢልባ ያገናኘ ነው። 4-1 በሆነ ውጤት በቢልባ አሸናፊነት ተጠናቋል። ፈርናንዴዝ በራሱ መረብ ላይ ያስቆጠረው፣ ከዚያም በተጨማሪ ኦሄያን ሳንሴስ፣ ኒኮላስ ዊሊያምስ ና አሌክስ ብሬንጉዌር ያስቆጠሯቸው ግቦች ናቸው ቢልባዎችን 4-1 እንዲያሸንፉ ማድረግ የቻሉት። ብቸኛዋን የኤሊቼን ግብ ማስቆጠር የቻሉ ስኬል ፖንስ ነው። ሄታፌ ሪያል ሶሲዳድን ገጥሞ 2-1 አሸንፏል። ቦርሃ ማዮራል ፍጹም ቅጣት ምት ከሳተ በኋላ ነገር ግን ኢኔስ ኡናል ና ካርለስ አሌን አከታትሎ ያስቆጠሯቸው ግቦች ሄታፌን አሸናፊ ማድረግ ችሏል። ሪያል ቤቲስ 1-0 አሸንፏል ቪያሪያልን ሮድሪ ባስቆጠራት ግብ። ዛሬ ምሽት 4 ሰዓት ላይ አልሜሪያ ከኦሳሱና ይገናኛሉ። ላሊጋውን ሪያል ማድሪድ በ15 ነጥብ ይመራል። ባርሴሎና በ13 ነጥብ ይከተላል። ሪያል ቤቲስ በ12 ነጥብ ያሰልሳል፣ ሶስተኛ ነው። ወደ ጣሊያን ሴሪያ ነው በቀጥታ የምናቀናው። ትናንት ተጠባቂ ጨዋታ ነበር። ዩቬንቱስ በሜዳ 2-0 እየተመራ ኋላ ላይ ያስቆጠራቸው ሁለት ግቦች ታግዞ ሁለታቸው ወጥቷል። እዚህ ጨዋታ ላይ በርካታ ቀይ ካርዶች ነው የተመዘዙት። ዩቬንቱስ ሁለታቻ ሲለያይ፣ በዚህ ጨዋታ ላይ አንቶኒዮ ካንድሬቫ ና ክሪስቶፍ ፒያቴክ ናቸው የሳሌርኒታና ሁለት የመጀመሪያ ግቦች አስቆጥረው ኋላ ላይ እንግዲህ ዩቬንቱሶች በብሬመር ና እንደዚሁም በቦኑቺ ያስቆጠሯቸው ሁለት ኳሶች ታግዘው
አዛውንቷ ሁለት አቻ መለያየት የቻለችው በዚህ ጨዋታ ላይ አርካዲዮስ ሜሊክ፣ ማሲሚሊያኖ አሊግሪ፣ ዋን ኳድራዶ አሰልጣኙን ማሲሚሊያኖ አሊግሪን ጨምሮ በዩቬንቱስ በኩል በቀይ ካርድ የተወገዱ ናቸው። ፌዴሪኮ ፋዚዮ በሳሌርኒታና በኩል የቀይ ካርድ የተመለከተ ተጫዋች ነው። ሌላው ጉዳይ የምንመለከተው ላሲዮ ከቬሮና ያገናኘው ጨዋታ ነው። ላሲዮ 2-0 አሸንፏል። ቺሮ ኢሞቢሌ እና እንደዚሁም ደግሞ ሉዊስ አልቤርቶ ያስቆጠሯቸው ግቦች ናቸው ላሲዮን 2-0 እንዲያሸንፉ ማድረግ የቻሉት። ቦሎኛ ከፊዮሬንቲና ተገናኝተው ቦሎኛ 2-1 አሸንፏል። ሙሳ ባሮ እንደዚሁም ደግሞ ለማደኛው ማርኮ አርናቶቪች ናቸው ግቦቹን ያስቆጠሩት። ሳሱሎ ከኡዱኒዜ ያደረጉት ጨዋታ በኡዱኒዜ 3-1 አሸናፊነት ተደምድሟል። ቤቶ ሁለት ግቦችን አስቆጥሯል። ሌላኛው ከሰሞኑ ግቦቹን እያመረተ የሚገኘው ለኡዱኒዜ ላዛር ሳሚርዜች ነው። እሱም ትናንት ግብ አስቆጥሯል። ዳቪዴ ፋርቴሲ እንደዚሁ የሳሱሎን ብቸኛ ግብ ያስቆጠረው ነው። አታላንታ ክሬሞሬንሲ አንዳቻ ተለያይቷል። ሊቼ እና ሞንዛም እንደዚሁ በአንዳቻ ጨዋታቸውን ደምድሟል። ምሽት 3:45 ላይ ኤምፖሊ ከሮማ ጋር ጨዋታቸውን በሴሪያው የሚያደርጉ ይሆናል። ናፖሊ በ14 ነጥብ ይመራል። አታላንታ ይከተላል። ኤሲ ሚላን ያሰልሳል። ኡዲኒዜ አራተኛ ደረጃ ላይ ነው የሚገኘው። ወደ ጀርመን ቡንደስሊጋ ስናቀና ኮሎኝና ዩኒየን በርሊን ተገናኝተው ነበረ። በርሊን የመጀመሪያ የቡንደስሊጋ መሪ የሆነበትን ነጥብ ነው ትናንት ማስመዝገብ የቻሉ 1-0 ሲያሸንፍ፣ የማሸነፊያን ግብ ደግሞ ማስቆጠር የቻለው በራሱ መረብ ላይ ቲሞ ሂውበርስ ነው። በጨዋታው ላይ ሼራልዶ ቤከር በቫር እንደዚሁም ጆርዳን ፔፎክ በፍጹም ቅጣት ምት ግቦችን አምክነዋል። በዩኒየን በርሊን በኩል በዚህ ጨዋታ ላይ ሉካ ኪሊያም 81ኛው ደቂቃ ላይ በኮኔም በኩል በቀይ ካርድ የተወገደ ተጫዋች ነው። ሌላው ጨዋታ ፍራይቡርግን ከቦርሲያ ሞንቹግላድባ ያገናኘ ጨዋታ ነው። ጨዋታው 0-0 ተጠናቋል። ዩኒየን በርሊን የቡንደስሊጋው መሪ ሆኗል። 14 ነጥብ አለው። ፍራይቡርግ በ13 ነጥብ ይከትላል። ባየር ሚኒክ በ12 ነጥብ ሶስተኛ ነው። ፈኔም 12 ነጥብ ሰብስቦ እንደዚሁ አራተኛ ስፍራ ላይ ነው የሚገኘው በግብ ክፍያ አንሶ። ወደ መጨረሻ ጉዳይ ስናቀና ፈረንሳይ ሊግ ነው የምንመለከተው። ትናንት ትልቁ ጨዋታ ሞናኮን ከሊዮን ያገናኘው ጨዋታና ባለሜዳው ሞናኮ 2-1 ያሸነፈበት ፍልሚያ ነው። በዚህ ጨዋታ ላይ ቤኒዮት ባዲሼሌና እንደዚሁም ደግሞ ማሪ ፒያን ያስቆጠሯቸው ኳሶች 2-1 በሆነ ውጤት ሞናኮን አሸናፊ አድርገዋል። ካርል ቶኮ ኢካምቢ ካሜሩናዊ አጥቂ የሊዮንን ብቸኛ ግብ ማስመዝገብ የቻለ ተጫዋች ነው። በዚህም እንግዲህ ፒተር ቦዥ ቡድን ተሸንፏል። የፊሊፔ ክሌሜንቶ ቡድን ደግሞ ድል ቀንቶታል። ሞናኮ ስታድ ሬን 5-0 በሆነ ውጤት ኦሴን አሸንፏል። በዚህ ጨዋታ ላይ ካማላዲን ሱሌማና፣ አሜኔ ጉሬ፣ ማርቲን ቴሬር እንደዚሁም ፍላቪየን ታይቲ እና ማቲያስ አብሊኔ ናቸው ግቦቹን ያስቆጠሩ። ቱሉዝ ዋንስን ገጥሞ 1-0 አሸንፏል። ዛካሪያ ቡክላልን ማሸነፊያን ግብ ማስቆጠር የቻለው ሎሪዮ እንደዚሁ ነው። እንትን ገጥሞ 3-2 ያሸነፈበትም ጨዋታ እንደዚሁ ተመዝግቧል። ኦንዤ እና ሞምፔሌ ያደረጉት ጨዋታ በሞምፔሌ ተሸናፊነት ተደምድሟል። 2-1 በሆነ ውጤት ኦንዤዎች አሸንፏል። አጃሽዮ ኒስን ገጥሞ ኒስ 1-0 በሆነ ውጤት አሸንፏል። አንዲ ዴሎርት የማሸነፊያን ግብ ያስቆጠረ ነው። ስትራስቡርግ ከክሌርሞን ያለ ግብ ጨዋታቸውን ሲያጠናቅቁ፣ በአጠቃላይ በፈረንሳይ ሊግ እስካሁን በተደረጉ ጨዋታዎች ፔዤ በ19 ነጥብ ይመራል። ማርሴን በ19 ነጥብ ይከተላል። ነገር ግን በግብ ክፍያ አንሶ ነው። ሎንስ ሶስተኛ ነው። ሎሪዮ አራተኛ፣ ሊዮን አምስተኛ፣ አዲስ አዳጊ አጃሽ መጨረሻ ደረጃ ላይ ነው የሚገኘው። ለዛሬ ለጤና ስጥልኝ ያዝናቸው ስፖርታዊ ዜናዎች እነዚህን ይመስላሉ። እጅግ በጣም እናመሰግናለን። መልካም ቀን ይሆንልን። ተመልሰናል ተመልካቾቻችን። እንግዲህ ወደ መጀመሪያው አጀንዳችን ነው የምንዘዋወረው። በዚሁ እንግዲህ አዲስ ዓመት ላይ ሰዎች አዲስ ነገርን ተስፋ የማድረግ ልምድ አለ። ምንም እንኳን በሂደት ቀናቶችና ወራቶች ሲገፉ ወደ ቀደመው ዓመት ወይም ወደ አሳለፍ ነው ስሜትና ሁኔታ ላይ ወይም ልማዶች ላይ የመመለስ ሁኔታ ቢኖርም ሰዎች አዲስ ዓመት ሲመጣ አዲስ ሀሳብ፣ አዲስ ተስፋን ይዛሉ። አዎ፣ በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ ዓመት መልእክታቸው ካስተላለፉት መልእክት ታስታውስ እንደሆነ አዲስ ዓመትን የሰው ልጆች ለየት የሚያደርገው ልክ እንደ አትክልት ልክ እንደ እንስሳት ዝም ብሎ ጊዜው የሚሄድ ሳይሆን የሚያቅዱበት የሚለወጡበት ከሌላው ለየት የሚያደርጋቸው አዲሱን ዓመት ዝም ብሎ ዘመን መቁጠር ብቻ ሳይሆን በአዲስ ተነሳሽነት ራስን ለመለወጥ የሚነሱበት ጊዜ እንደሆነ ነው የገለጹት። በዚህ ጉዳይ ላይ ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎችም አስተያየታቸውን ሰጥተውናል። ግሩም እንግዲህ ሙሉ ግርማይን ያነጋገራቸው ይህንን ጉዳይ ተከታትለን እንመለስ።
አዲስ አመትን በአዲስ መንፈስ በአዲስ ተስፋ ተቀብሎ ደፊት ለመራመድ ሲታሰብ ያለፈውን አመት ማስተዋሱ አይቀሬ ይሆናል። ከሚያልቀው አመት ችግሮችና ፈተናዎች ትምህርት ወስዶባቸው ወደፊት መመልከትና መራመድን ይጠይቃል። ያለፈው 2014 ዓመተ ምህረት በአንድ በኩል ወደፊት የሚያራምዱ ተስፋ ሰጪ ተግባራት የተከናወኑበት፣ በሌላ በኩል ደግሞ ስጋትና ፈተናን የደቀኑ ክስተቶች የተስተዋሉበት እንደነበር ይታወሳል። በተለያዩ አካባቢዎች የነበሩ ግጭቶች ከምንም በላይ በሰው ህይወትና ንብረት ላይ ያደረሱት ጥቁር ጠባሳ ያለፈው አመት መጥፎ ትውስታዎች ውስጥ ናቸው። 2014 ዓመተ ምህረት ኢትዮጵያ በጣም ከባድ ሁኔታ ውስጥ የነበረችበት፣ ብዙ ፈተናዎችን ያለፈችበት፣ በጦርነትም በውስጥም በውጭም የነበሩ በርካታ ችግሮች የነበሩበት ጊዜ ነበረ። ይህን ችግር በመንግስትም በህዝቡም ትብብር እዚህ ዛሬ የደረስንበት ደረጃ ደርሰናል። ሀገራችን በ2014 ላይ በጣም ብዙ ፈተና ደርሶባታል። ከማንም በላይ ተፈትናለች። ብዙ ዜጎችም በፈተናው ብዙ ዜጎች አልቀዋል። በችግርም ተፈናቅለው ወደ ሌላ ሀገር ተሰደዋል። በተገባደደው 2014 ዓመተ ምህረት ኢትዮጵያ በብርቱ ተፈትናለች። ጦርነት፣ ግጭት፣ ድርቅና የኑሮ ውድነት ዋነኞቹ ፈተናዎች መካከል ነበሩ። በ2014 ዓመተ ምህረትም ኢትዮጵያ ውስጥ ተስፋን የሰነቁ የተለያዩ ፕሮጀክቶችንም መፈጸም የተቻለበት ነው። ታዲያ በ2015 ዓመተ ምህረት ዜጎች ምን ተስፋ ያደርጋሉ? ምንስ ይጠብቃሉ? 2015 ደግሞ በሰላም ሁሉም ዜጎች ተከባብረው ተደስተው መግባባት ተፈጥሮ ለሁሉም ነገር ጥሩ ነገር ይሆናል የሚል ግምት ተስፋ አደርጋለሁ። በረኩማላማ ፊ ኩዳፍሪ አላ ረኪሳ ከይሰቱሬራ በ2014 የተለያዩ ችግሮች ውስጥ ቆይተናል። በመጪው 2015 ዓመተ ምህረት ደግሞ ያሉብንን ችግሮች ተጋግዘን መወጣት አለብን። በጋራ በሰላም ጉዳይ ላይ እንዲሁም በልማት ስራዎች ተሳትፈን የሀገራችንን እድገት እንድናፋጥን የኔም ፍላጎት ነው። በኢትዮጵያ የተከሰቱ ችግሮች እንደ ስፋታቸውና ክብደታቸው መጠን እንደ ሀገር የመቀጠል ህልውና አደጋ ላይ የሚጥሉ ስለመሆናቸውም ይነሳል። ይሁን እንጂ ለዘመናት የቆየው ጠንካራ የአብሮነት፣ የመደጋገፍና የመረዳዳት እሴት ፈተናዎችን ለመሻገር ብርቱ ጉልበት መሆኑም ይገለጻል። ለዘመናት ተጋምዶና ተገንብቶ የቆየው ጠንካራ የአብሮነትና ማህበራዊ መስተጋብሮች በቀላሉ ሊበጠስ የማይችል መሆኑም ጭምር አስመስክሮም አልፏል። አሁን ስናየው ኢትዮጵያ ወደ ሰላም አቅጣጫ እየመጣች ነው። ምክንያቱም በተለያየ ቦታ ስለ ሰላም የሚሰብክ እየበዛ እየሄደ ነው እና 2015 ሰላም እንዲሆን ነው ምኞቴ ያለኝ። ሀገር እንደ ሀገር በሰላም በደስታ ተከባብረን አንድ ላይ እንድንኖር ትልቅ ምኞቴ ነው። የሚመጣው አዲሱ ዓመትም ይህንን ራዕይና ይህንን ሀሳብ ይዞልን ይመጣል ብዬ ተስፋ አደርጋለሁ። በአዲስ ዓመት አዲስ ተስፋ የሚሰነቅበት፣ አዳዲስ አስተሳሰቦች ጭምር የሚመነጩበት ነው። በትብብር በወንድማማችነትና በአብሮነት መንፈስ በጋራ በመቆም ስኬታማ ስራ ለመስራት መዘጋጀትም ከእያንዳንዱ ዜጋ የሚጠበቅ ኃላፊነት እንደሆነም ይነሳል። በጉልህ የሚታይ ንጹህ ብሩህ ፍቅር፣ ከትላንት ወደ ነገ የሚሻገር አብሮነት፣ ዘመን የማይለውጠው ወዳጅነት። እርሶስ አስተማማኝ እጅ ላይ ኖት? ለአዲስ ዓመትም በርካታ የመድህን አማራጮችን ካቀረበው ከኢትዮጵያ መድን ድርጅት ጋር ይወዳጁና በሰለጠነ ሰው ኃይል በላቀ አገልግሎት በአስተማማኝ ካፒታል ከደረጀው አገልግሎቱ ይቋደሱ። መጪው አዲስ ዓመት የሰላም፣ የመተጋገዝ፣ የመተሳሰብ፣ የፍቅር፣ የአብሮነትና የአንድነት ይሁንልን። መልካም አዲስ ዓመት። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ተስፈኞች ህልማቸውን እሁን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግድዎን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛው ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግድዎን ከፍ ያድርጉ። የኦሮሚያ
ህብረት ስራ ባንክ ለላቀ ለውጥ ቆም። ልጄ ምን ሆነ ነው አባዬ? ሰውነቴ ሞቀኝ ይቶኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር። ውሳት አለህ እኮ አባዬ። መቼ ነው ጀመረ? ትላን ቀን ጀመረኝ ዛሬ አጣደፈኝ። በል ያዘኝ ወደ ጤና ተቋም እንድ እኔማ የጀመርኩት ልጨርስ ብዬ ነበር። ማንቀጥቀጥም ሆነ አቶ ከማል የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ህክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቱ ጥሩ አልነበረም። ስራ አይንሳይ። አሁን የምሰጠውን መድኃኒት በትዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሉታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ። እንዳልሽኝ አድርጋለሁ። ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ። ይህ የኢትዮጵያ ቴሌቪዥን ነው። ጤና ይስጥልኝ። ኢትዮጵያ ላይ ነው የምትገኙት። የተለያዩ ርዕሰ ጉዳዮችን እያነሳሳን አብረናችሁ ቆይታ እያደረግን ነው የምንገኘው። በድጋሚ እንኳን አደረሳችሁ ለአዲሱ ዓመት ማለትም እንወዳለን። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ነው የምናልፈው። ጉዳያችን የኢትዮጵያ ሬዲዮን ይመለከታል። እንግዲህ የኢትዮጵያ ሬዲዮ በይዘትና አቀራረቡ በተለይ በአዲሱ ዓመት ተደራሽነትና ማሻሻያዎችን በማድረግ ዘመኑን የሚመጥን በተለይ ደግሞ የአዲሱን ትውልድ ታሳቢ ያደረገ አገልግሎት ለመስጠት ዝግጅት እያደረገ መሆኑን ቀደም ሲልም በነበሩ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓታችን እንግዳ ጋብዘን ቆይታ ያደረግንበት ርዕሰ ጉዳይ ነበር። እንግዲህ የኢትዮጵያ ሬዲዮ ወደ 87 ዓመታትን ያክል አስቆጥሯል። መስከረም 2928 በዛሬው ዕለት ነበር እንግዲህ የኢትዮጵያ ሬዲዮ እውን የሆነው። ያኔ ሲመሰረት እንግዲህ በርካቶች ምናልባትም እድሜ የሰጣቸው የሚያስታውሱት እንደሚሆን ምንም ጥርጥር የለው። በበርካቶች ህይወት ውስጥ የኢትዮጵያ ሬዲዮ ብዙ ትዝታዎች ያሉት ነው። ሰዎች ምናልባት በእኛ እድሜ ደረጃ እንኳን ያሉ ሰዎች ወደ ትምህርት ቤት ሲሄዱ ምናልባት የገቢ ምንጫችን ቡና ቡና የሚሉትን ድምጾች ሰምተው አልደረሽበትም? ደርሻለሁ። እንደዚህ አይነት በዚያ ይተላለፉ የነበሩ ኢትዮጵያን ምንቃኛት የመሰሉ በጣም ብዙ ታሪካዊ ሁነቶች የሚሰማበት መረጃዎች ይገኝበት የነበረ ለአፍሪካ ቀድሞ ድምፅ የሆነ የበኩር ልጅ ማለት እንችላለን። በሚዲያው ረገድ የኢትዮጵያ ሬዲዮ ትልቅ አስተዋጽኦ የነበረው ነው። ሰይፉ ገብረ ጻድቅ በለቱም በታሪክ ወደኋላ መለስ ብሎ እንደሚከተለው ያስቃኘናል። ይህ የኢትዮጵያ ድምፅ ብሔራዊ አገልግሎት ነው። የሬዲዮ ብሮድካስት በዓለማችን ተግባራዊ መሆን በጀመረ 14ኛው ዓመት ላይ ነበር ኢትዮጵያውያን የበኩር ድምጽ የሆነው የኢትዮጵያ ሬዲዮ የዛሬ 87 ዓመት የተመሰረተው። አንጋፋውን የሬዲዮ ጣቢያ እንደ ታሪኩ ገናና ለማድረግ በሙያቸው ባካበቱት ልምድ አሻራቸውን ካሳረፉ ስመጥር ጋዜጠኞች አንዱ ነው ደጀን ይጥላሁን። ይህ የኢትዮጵያ ሬዲዮ ነው። 76 መስከረም ላይ ኢትዮጵያ ሬዲዮ ተቀላቀልኩ እና ብዙ ፍላጎቴ ወደ ስነ ጥበቡ ስለነበረ የመጀመሪያ ምርጫዬ የኪነ ጥበባት ምሽት የሚል ፕሮግራም ነበር። እዛ ገባሁ። ከዛ ቀጥሎ ስቆይ ማለት ለረጅም ዓመት ከ27 ዓመት በላይ የመጽሐፍት ዓለም በመተረክና በማዘጋጀት ሰርቻለሁ። ስትል እንደገና ተወራጨች በስሜቷ። የኢትዮጵያ ሬዲዮ ፕሮግራሞች በጥናት ላይ ተመስርተው ይሰሩ እንደነበር ያስታውሳል። ሬዲዮ የወር ጠዋት ፕሮግራም ትልቅ ተወዳጅና በሬዲዮ አሰራር ለውጥ የሚፈጠረ ፕሮግራም ነው። እሱ ሊመጣ የቻለው እንዲሁ ዝም ብሎ በቀላሉ አይደለም። በጥናት ላይ የተመሰረተ ባለሙያዎች የተሳተፉበት እና ህብረተሰቡ ምን ይፈልጋል ፍላጎቱ ጋር ከመስተሳሰር አንጻር የቀረበ ስለሆነ ነው። ኢትዮጵያ ሬዲዮ ካለው ታሪክ ስምና የባለሙያዎች አቅም አንጻር ዘመኑን የሚመጥንና የአዲሱን ትውልድ ፍላጎት ታሳቢ ያደረገ አገልግሎት ለመስጠት የማሻሻያ ስራዎች ላይ ነው። የ87 ዓመቱ የእድሜ ባለጸጋ የኢትዮጵያ ሬዲዮ ባለሙያዎች ዕውቀትና የሥራ ልምድ በየጊዜው ጣቢያውን በሚቀላቀሉ ጋዜጠኞች ትውልዳዊ ቅብብሎሽ ጉዞውን ቀጥሏል።
ጤና ይስጥልን እንደምን ሰንብታችኋል የተከበራችሁ አድማጮቻችን። የእናት ፋንታው ቤኒን ከኢትዮጵያ ሬዲዮ የኢትዮጵያ ሬዲዮን የተቀላቀልኩት ምስራቅ አጠቃላይ ሚኒ ሚዲያ እየሰራን በነበረበት ጊዜ ነው። ያን ጊዜ ደግሞ እኛ በጣም እድለኞች ሆነን አንጋፋ ጋዜጠኞች፣ አንጋፋ ተዋንያን የነበሩበት የቅዳሜ መዝናኛ ዝግጅታችን ነበር። እንደ አባቴ የማከብረው የሙያ አባቴ ጌታቸው ማን ጉዳይ ምስጋና ይገባዋል። እሱ ነውና ለዚህ አበቃኝ። ጎርፍና ይመር ነበረ፣ ሙልጌታ ወልደ ሚካኤል ነበር፣ በጣም እድለኛ ሆኜ ደግሞ ጋሽ ታደሰ ሙሉነህ ነበር። እነሱ በነበሩበት ዘመን ኢትዮጵያ ሬዲዮን በመቀላቀሌ በጣም ክብር ይሰማኛል። ኢትዮጵያ ሬዲዮ አንጋፋ ነው፣ በኢትዮጵያ ብቻም ሳይሆን በአፍሪካም ጭምር ቀዳሚው ሬዲዮ ጣቢያ ነው። ትልቅ ታሪክ ያለው የሀገር ቅርስ ማለት ነው ኢትዮጵያ ሬዲዮ ማለት እና እዚህ ተቋም ውስጥ እዚህ የሬዲዮ ክፍል ውስጥ መስራት የራሱ ትልቅ እድለኛ እንደሆንኩ ነው የሚሰማኝ እና ራሴን የበለጠ እንዳዳብር እያደረገኝ ነው እና አሁንም የይዘትና የአቀራረብ ለውጥ እያደረገ ነው ያለው ኢትዮጵያ ሬዲዮ። ከዛ ባለፈ ግን የበለጠ ተደማጭነቱን እንዲያሰፋ በስርጭትም በይዘትም እንደቀደመ ስሙ እንዲሆን እመኛለሁ እና ለዛም የተለያዩ ስራዎች እየተሰሩ እንደሆነ አውቃለሁ። ስርጭቱን ለመላው አድማጭ በጥራትና ያለመቆራረጥ እንዲደርስ በ9 ሚዲየም በ12 የ3 ኪሎ ዋት ኤፍኤም በ3 የ1 ኪሎ ዋት ኤፍኤም እና በ1 የ500 ዋት ኤፍኤም ማሰራጫዎች ነው በተለያዩ አገሪቱ ክፍሎች ተደራሽ እየሆነ ያለው። የሬዲዮ ፕሮግራሞችን በፋይበር ቴክኖሎጂ ማሰራጫ ጣቢያዎች ተደራሽ ለማድረግም አቅዷል። ምኞቴ የኢትዮጵያ ሬዲዮን 100ኛ ዓመት ማክበር ነው። እንግዲህ 13 ዓመት እድሜና ጤና እንዲሰጠኝ እጸልያለሁ። የተከበራችሁ አድማጮቻችን ከኛ ጋር አብራችሁ እንድትዘልቁ አደራ እላለሁ። መልካም በዓል። ግሩም ነበር። እንግዲህ ጋዜጠኛ የእናት ፋንታው ባልደረባችን የኢትዮጵያ ሬዲዮ 100 ዓመታት ሞልቶት የማየት ህልሙ እንዲሳካ እኛም እንመኛለን። የኤቢሲ ሰራተኞች በአጠቃላይ ዛሬ እንግዲህ ሁለት በዓል ነው። አንድ የአዲስ ዓመት ትናንትና አክብረናል። ዛሬ ደግሞ የኢትዮጵያ ሬዲዮ 87ኛ ዓመት የተመሰረተበትን የምናከብርበት ነው። እዚሁ ጉዳይ ላይ እንግዲህ ተጨማሪ ማብራሪያዎችን እንዲሰጠን እንግዳ ጋብዘናል። እንግዳችን የኢትዮጵያ ሬዲዮ ማኔጂንግ ኤዲተር የሆኑት አቶ በክር ጋዜጠኛ በክሪ ናስርን እዚህ ስቱዲዮ ጋብዘናል። በክሪ ጤና ይስጥልን። ለአዲስ ዓመትም ለኢትዮጵያ ሬዲዮ ምስረታ እንኳን አደረሰ። አመሰግናለሁ። ሁላችንም እንኳን አደረሰ። በነገራችን ላይ የኢትዮጵያ ሬዲዮ 87ኛ ዓመት ነው። አሁን ኢቢሲም ደግሞ በድምር ስታየው የኢቢሲም 87ኛ ዓመት ነው እና ለመላ ኢቢሲ ሰራተኞች ጭምር እንኳን አደረሰ ማለት እችላለሁ። ለምንድን ነው የምልህ? ከኢቢሲ ከያዛቸው የሚዲያዎች መካከል አንዱ ኢትዮጵያ ሬዲዮ ነው፣ ትልቁ 87 ዓመት የሞላው። ስለዚህ እድሜው የኢቢሲ እድሜ ነው የሚነግረን እና ለመላው የኢትዮጵያ ብሮድካስት ኮርፖሬሽን ሰራተኞች እንዲሁም አድማጮቻችን ተመልካቾች ጭምር ለ87ኛው ዓመት እንዲሁም ለ2015 አዲስ ዓመት እንኳን አደረሳላለሁ ነው። መልካም ጋዜጠኛ በክሪ፣ እንግዲህ በድጋሚ እንኳን ደህና መጣ፣ እንኳን አደረሰ። ወደ ቀዳሚው ጉዳያችን ስናልፍ እንግዲህ የኢትዮጵያ ሬዲዮ አንጋፋ እንደሆነ ይታወቃል እና እንዲያው ከአንጋፋነቱ አንጻር አሁን ያለበት ደረጃ ምን ይመስላል? በተለይ ደግሞ በይዘትና በአቀራረብ ምን ደረጃ ላይ ያለ ተብሎ ይገለጻል በአሁኑ ሰዓት? ልክ ነው። እንግዲህ አንጋፋነቱ መለኪያዎች አሉት። ከመለኪያዎች መካከል ሬዲዮ ከተጀመረበት ዘመን ጋር ተያይዞ በቅርበት የጀመረ ሬዲዮ ጣቢያ ነው። ምናልባት የ20 ምናምን ዓመት ገደማ ልዩነት ነው ያለው ሬዲዮ ዓለም ላይ ሲፈጠር ማለት ነው። ከሌሎች የሚዲያዎችም ከዓለም አቀፍ ሚዲያዎች ከምንላቸው የአሜሪካ ድምፅ ሬዲዮ ከዶቼ ቬሌ ቀደም ያለ እድሜ ያለው ከዚህ አንጻር እነሱ የደረሱበት ጋር ስናየው ከነበረበት ከአነሳሱ ጋር ስናየው መሀል ላይ የተቀዛቀዘና በነበረበት ፍጥነት ማድረግ ያለበት ያህል አድጓል ብዬ አላምንም። ይሁንና ግን በሂደቱ እንግዲህ ኢትዮጵያ ውስጥ ያለችው አሁን በኢትዮጵያ ውስጥ 87 ዓመት አሁን ዘመናዊ የምትባለው ኢትዮጵያ ውስጥ 87 ዓመት ውስጥ ኢትዮጵያ ሬዲዮ አለና በእሷ ኢኮኖሚ ጉዳዮች ውስጥ ነበር፣ በእሷ ማህበራዊ ጉዳዮች ውስጥ ኢትዮጵያ ሬዲዮ ነበር፣ ሌሎች የፖለቲካዊ ጉዳዮች ውስጥ ነበር በቅርበት አብሮ የነበረ ነው እና ብዙ ነገሮቹ መሻሻል ያለባቸው ማደግ ያለባቸው እንደሆኑ አምናለሁ። በንጽጽር ቅድም ስላሳየው ማለት ነው እድገቱ የ87 ዓመት ያህል ነው ማለት አይቻልም። ለዚህ ግን መስራት ያስፈልጋል። አሁንም የተጀመሩ ጅምሮች አሉ። በተለይ እንግዲህ የኢትዮጵያ ሬዲዮ የቴክኖሎጂ የሚዲያ ቴክኖሎጂ እንደዚህ አሁን እንዳለንበት ጊዜ አድቫንስ ከማድረጉ በፊት መረጃዎችን ሰዎች በሬዲዮ ይሰሙበት የነበረው ትልቅ
ሁኔታዎችን ወደ ኋላ መለስ ብለን ማስተዋወስ እንችላለን። ነገር ግን አሁን ባለንበት ጊዜ ብሔራዊ ጣቢያ እንደመሆኑ መጠን በሁሉም ቦታ ይደርሳሉ። ምናልባት እኛም አንዳንድ ጊዜ ለመስክ ስራዎች ወደ ተለያዩ ቦታዎችም ስንንቀሳቀስ ጭምር ምንሰማቸው አስተያየቶች አሉ፣ እኛም ምናስተውለው ነገር አለና ብሔራዊ ጣቢያ እንደ ብሔራዊ ጣቢያነቱም ከሽፋን አንጻር የይዘትስ አቀራረቡም ማሻሻያውስ ምን ይመስላል? እንዳልከው ነው ለየትኛው ሚዲያ ሁለት ነገር ነው አይደል የሚፈልገው? አንድ መስብ መሆን ማለት ነው፣ መስብ አድማጮችን ወይም ተመልካቾችን መሳብ። ሁለተኛ ደግሞ አድማጮችና ተመልካቾች ያሉበት ቦታ መድረስ ነው፣ ለስኬት የሚያደርስ ማለት ነው። ለቆንክለት አላማ ስኬት የሚያደርስ እነዚህ ነገሮች ናቸው። ከይዘት አንጻር እዚህ ውስጥ ያሉ ነገሮች ያው የሚሰራሩ ነገሮች አሉ፣ ግን ከተደራሽነት አንጻር በጊዜ ሂደት እያደገ የመጣ ነገር እንዳለው ያስታውቃል። እንዲሁ ስታየው ስፋቱ እየጨመረ አዳዲስ ነገሮች ለማምጣት እየተሞከረ እየተሰራ ያለ ነው። የኤፍኤም ማሰራጫዎችም የቴክኖሎጂ ውጤቶች ናቸው እና እነዚህ አይነት ማሰራጫዎች በተለያዩ የሀገሪቱ አካባቢዎች ላይ ለማድረስ ተሞክሯል። ይሁንና አሁንም አድማጮች የሚያነሱልን ነገር አለ። እኛም በምንንቀሳቀስባቸው አካባቢዎች ላይ የሚታዩ ችግሮች አሉ። አንደኛ ስፋት አሁንም እያደገ መሄድ ያለበት ነው። ሰፊ ኢትዮጵያ ነች። የተለያየ ኢትዮጵያ ክፍል አለ። እዛ ሁሉ ኢትዮጵያ ክፍሎች ላይ ቅርብ ሆነ መድረስ መቻል አለብህ። የተደራሽነት ጉዳይ አንዱ ነው። ሁለተኛ በደረስክባቸው አካባቢዎችም ቢሆን ደግሞ የጥራት ጉዳይ ይነሳል አብሮ። ጥራት ባለው ሁኔታ መደመጥ አንዱ ጉዳይ ነው የሚሆነው፣ መድረስ ብቻ አይደለም። እና ከዚህም አንጻር የሚታዩ ችግሮች አሉ። በተለይ ከቅርብ ጊዜ ወዲህ እንደዚህ አይነት ችግሮቹ እየጎሉ የመጡ ናቸው። በአፋጣኝ ምላሽ እንዲሰጣቸውም የሚጠብቁ ናቸው። ከይዘት አንጻር ደግሞ እንዳልከው ነው፣ ከነባር ነገሮች አሉት አይደል ውስጣችን የቀሩ። አሁን ቅድም ስታነሳ እየሰማሁ ነበር፣ የትምህርት ቤት መግቢያችን ነበር የገቢ ምንጫችን ቡና ቡና የሚለው መግቢያዎቹ፣ የጠዋት የጣቢያ መክፈቻችን፣ ሁሉ እነዚህ ምልክቶች ናቸው። ትረካዎች ሁሉ የመሳሰሉ ዜናዎቻችን፣ ዜና ፋይል፣ አዳዲስ የትልልቅ ነገሮች ያመጣ ተቋም ነው እና ከዛ አንጻር የይዘቱም አካባቢ ላይ ፈጥኖ ተወዳዳሪ መሆን ነገር ችግር እንደነበረበት አይተናል። ይህንም ለማሻሻል ሙከራዎች እያደረግን ነው። በየጊዜው እያደገ የመጣ ነገር ያለው ቢሆንም ጊዜው ከሚጠይቀው ነገር ጋር የሚሄድ ነው ብለን አሁንም አናምንም። ለዚህ እየሰራን ያለ ነው። እንዳልኩት ከቴክኖሎጂ ጋር የተያዙ ችግሮች አፋጣኝ ምላሽ የሚፈልጉ ናቸው፣ ቶሎ መፈታት ያለባቸው ናቸው። ጊዜው የውድድር ነው። የትኛውም አይነት ኮንቴንት ይዘህ ብትመጣ እንኳን በአግባቡ መደመጥ ካልቻል አስቸጋሪ ነው የሚሆነው። መድረስ ብቻ ደግሞ ለብቻው በቂ አይደለም። ለዚህም ተወዳዳሪ የሆነ ይዘት ከዚህ ከውስጥ ደግሞ መምረት መቻል አለበት። እነዚህ ሁለቱን በሚዛን ማስኬድ አስፈላጊ ነው የሚሆነው። ከይዘት አንጻር የራሳችን ዝግጅቶች እያደረግን ነው። ይህንን ዓመት እንግዲህ እንደምታውቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አጠቃላይ የይዘት ለውጥ ለማድረግ አጠቃላይ የመድረስ ለውጥ ሰዎች ጋር ተፈላጊ የመሆን ነገሩን ለማሳደግ ከጥሩ ብዙ ጥረት እየተደረገ ነው ያለው። ከዛ ውስጥ አንዱ ኢትዮጵያ ሬዲዮ ነው። ኢትዮጵያ ሬዲዮ ውስጥ ዜና ክፍላችን አለ። ዜናው የራሱ የሆነ ለውጥ እያደረገ ነው ያለው። ፕሮግራሞች አሉ፣ የመዝናኛ፣ የትምህርት፣ የስፖርት ፕሮግራሞች አሉ። እነዚህ የራሳቸው ሙከራ እያደረጉ ነው። ቋንቋዎች አሉ፣ አፋን ኦሮሞ አለ፣ ትግርኛ አለ፣ አፋርኛ፣ ሶማልኛ ቋንቋዎች አሉ። እነዚህም የራሳቸው ዝግጅት እያደረጉ ነው። እንግዲህ የይዘት ለውጥና አሁን ጊዜ የሚፈልገውን ነገር ለማድረግ እየሰሩ ነው ያሉት። ለዚህም አሁን የተጀመሩ ጅምሮች አሉ፣ ሙከራዎች። በአዳዲስ ከተቀረጹ ፕሮግራሞች መካከል ወይም እያሻሻልናቸው ካሉ ፕሮግራሞች መካከል የተወሰኑት ወደ አድማጭ እያደረስናቸው ጥሩ ምላሽ ያገኘንባቸው ናቸው። ይህ 2015 ግን ከጥሩ የይዘት ለውጥ ጋር እንመጣለን ብለን እናስባለን። ቅድም ያልካት የዚህ ከቴክኖሎጂ የስርጭት ችግር አካባቢ ያለው ነገር ግን አብሮ መፈታት፣ ሁለቱ በሚዛን መቅረብ ያለባቸው ናቸው። አለዛ አንዱ ከጎደለ ያው የሚዲያ ስራ ስለሚሆን ውጤታማ ያደርጋል ተብሎ አይታሰብም። ስለዚህ በቀጣይ እዚህ ላይ ትኩረት ሰጥቶ መስራት ያስፈልጋል። መልካም። እንደው በመጨረሻም ቀደም ሲል ስትገልጽልን ነበርና በተለያዩ ቋንቋዎች በተለይ በአምስት ቋንቋዎች ዝግጅቶቹን እንደሚያቀርብ የኢትዮጵያ ሬዲዮ ይታወቃል እና እንደ በቋንቋ ረገድ ቀጣይ ታሰቡ የሚጨመሩ አሉ ወይ የሚለውን እናንሳ። አሁን ባለን እንግዲህ በተቻለ መጠን ወደፊት የቻናሎች ነገር እየሰፋ ነው መሄድ ያለበት። ባለችው 24 ሰዓት ውስጥ ብዙ ቋንቋዎች ማምጣት በራሱ ችግር ነው የሚሆነው አይደል? 24 ሰዓት ነው ያለን። ተከፋፍለ እንኳን የትኛውም አድማጭ ጋር መድረስ በማይችልበት ደረጃ ይሆናል። ለዚህ እንግዲህ በቀጣይ የቻናሎች እያሰቡ መሄድ አስፈላጊ ነው የሚሆነው። የቻናል ነው መታሰብ። እርግጥ የውጭ የኤፍኤም 102.1 አለን። ቀጠናዊ የሆኑ ጉዳዮችን ለማድረስ እሱም የእኛ 104.7 የውጭ ቋንቋችን በውጭ ቋንቋ የሚሰራው ኤፍኤም አለን። ሌሎች ከሀገር ውጭ የሆኑ ቋንቋዎች አረብኛ፣ ፈረንሳይና እንግሊዝኛ ይሰራል። በተመሳሳይ የሀገር ውስጥ ቋንቋዎቻችን እነዚህ ናቸው። ግን አሁን ባለበት ሁኔታ ኢትዮጵያ ሬዲዮ እዚህ ውስጥ ሌሎች ቋንቋዎች ከመጨመር ይልቅ ለወደፊቱ ሰፋ ያሉ የቻናል ሀሳቦች ማምጣት ነው የሚሻለው። ለዛም ሁሉም ቋንቋዎች
በአግባቡ አድማጮቻቸው ጋር መድረስ የሚችሉበት እድል መፍጠር ነው የሚሆነው። መልካም። የኢትዮጵያ ሬዲዮ ማኔጂንግ ኤዲተር አቶ በክሪ ናስር እዚህ ድረስ ተገኝተህ ሰፋ ያለ መረጃ ስለሰጠን ከልብ እናመሰግናለን። መልካም ቀን። አመሰግናለሁ። ጥሩ ቀን ይሁንላችሁ። አመሰግናለሁ። እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ ዛሬን ጨምሮ በተከታታይ 3 ቀናት የሚኖረውን የአየር ጠባይ ሁኔታን ተከታትለን ተመልሰን እንገናኛለን። ተወዳዳችሁ ተመልካቾቻችን ምርጫችሁን ኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን ስላደረጋችሁ እጅግ አድርገን ነው እናመሰግነው። 2 ሰዓት ሆኗል። አጫጭር ዜናዎችን በድጋሚ ባልደረባችን ትግስቱ ቡቻ ያስደምጠናል። ትግስቱ በድጋሚ መረጃዎችን ይዘናል። መልካም ጊዜ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ዝግጅት የሰዓት አጫጭር መረጃዎችን ነው። ትግስቱ ቡቻ ነኝ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩኔ ለመላው ኢትዮጵያን የአዲስ ዓመት የመልካም ምኞት መልእክት አስተላልፉ። በመልእክታቸው መጪው አዲስ ዘመን ለኢትዮጵያን ሰላም፣ መቻቻል፣ መከባበርና መፈቃቀድ የሰፈነበት እንዲሆን ተመኝተዋል። የኢትዮጵያ ብሔራዊ ደህንነትና ጥቅም እንዲረጋገጥም ሁሉም ተባብሮና ተደማምጦ የሚሰራበት ዓመት እንዲሆንም አሳስበዋል። መላው ኢትዮጵያን እንኳን ከዘመን ዘመን አሸጋገራችሁ። አዲሱ ዓመት የሰላም የጤናና የስኬት እንዲሆን በራሴ እንዲሁም በብሔራዊ መረጃና ደህንነት አገልግሎት አመራሮችና ሰራተኞችም ስም መግለጽ ወዳለው ያሉት አቶ ተመስገን በተለይ የኢትዮጵያን ህልውና ለማረጋገጥ በተለያዩ የሀገሪቱ ክፍሎች በግዳጅ ላይ የምትገኙ የጀግናው የመከላከያ ሰራዊትና የጥምር ጦር አባላት መላው ህዝብ የሰላም አየር እንዲተነፍስ የህይወት ዋጋ ጭምር እየከፈላችሁ በመሆኑ ክብር ይገባችኋል ብለዋል። ውድ ኢትዮጵያ የቁርጥ ቀን ልጆች አዲሱ ዓመት ለሰላም በሚትከፍሉት መስዋዕትነት በአዳዲስ የድል ብስራቶች የሚታጀብ እንደሚሆን በልበ ሙሉነት ይገልጻለሁ ብለዋል። እንኳን ከዘመን ዘመን አሸጋገራችሁ ያሉት አቶ ተመስገን የተቋሙ አባላትም የስጋት ቀጠና በሆኑ አውደ ውጊያዎቹ ጭምር በመሰማራት መረጃ በመሰብሰብ በመተንተንና ለሚፈለገው ዓላማ እንዲውል በማድረግ ሀገራዊ ግዳጃቸውን እየተወጡ በመሆኑ አክብሮቴና የአዲሱ ዘመን መልካም ምኞቴ በያላችሁ ቤት ይድረሳችሁ ብለዋል። በመልእክታቸው ኢትዮጵያ ሰላምን አበክራ ትሻለች፣ የሰላሙ መንገድ ዛሬም ክፍት ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎትም በተጠናቀቀው ዓመት ባከናወናቸው የሪፎርም ስራዎች ዘመኑን የሚዋጁ ቴክኖሎጂዎች በመታጠቁና የላቀ ብቃት ያለው የሰው ኃይል አቅም በመገንባቱ ኢትዮጵያ ፈተናዎችን በአሸናፊነትና በጽናት እንድትሻገር ብርቱ ጉልበት ሆኗል። በእርግጥም ኢትዮጵያ ታሸንፋለች ብለዋል።
የሶማሌ ክልል እርሰ መስተዳደር ሙስጠፋ መሐመድ በአቶ የሚገኙ የመከላከያ ሰራዊትና ልዩ ኃይል አባላት ጋር አዲሱን አመት አከበሩ። በእርሰ መስተዳደሩ ሙስጠፋ መሐመድ የተመረው የክልሉ ከፍተኛ የመንግስትና የጸጥታ አመራሮች ልዑክ በኢትዮጵያና በሶማሊያ ድንበር በመትገኘው አቶ ከተማ ከየማሌ ክልል ልዩ ኃይልና ከሀገር መከላከያ ሰራዊት አባላት ጋር ነው አዲሱን አመት ያከበሩት። ልዑኩ በስፍራው የሚገኘው የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ሰራዊት አባላት ጋር ሰፊ ውይይት ያደረገ ሲሆን ህዝብና ሀገርን ለመጠበቅ መስዋዕት እየከፈሉ ለሚገኙ ጀግኖች ላቅ ያለ ምስጋና አቅርበዋል። እርስ መስተዳደሩ በአቶ ከአካባቢ የሚኖሩ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋርም ተወያይተዋል። የአካባቢው ነዋሪው መንግስት አካባቢውንና ህዝቡን ከሽብርተኛው የአልሸባብ ታጣቂ ቡድን ለመጠበቅ እየወሰደ ያለውን እርምጃዎች እንደሚደግፉና ከሰራዊቱ ጎን እንደሚሆኑም ገልጸዋል። በቅርቡ አሸባሪው የአልሸባብ ታጣቂ ቡድን በአፍደር ዞን አቶ ተብሎ የሚታወቀውን ከተማ መውረሩን ተከትሎ በጀግናው የሶማሌ ልዩ ኃይል ሰራዊት መደመሰሱ የሚታወስ ሲሆን በአሁኑ ወቅትም ልዩ ኃይሉና የሀገር መከላከያ ሰራዊት አባላት በስፍራው ሌት ተቀን ህዝብና ሀገርን በመጠበቅ ላይ ይገኛሉ ብለዋል። የኢትዮጵያ ሬዲዮ ዘመኑን የሚመጥንና አዲስን ትውልድ ታሳቢ ያደረገ አገልግሎት ለመስጠት የሚያስችሉ ስራዎችን እየሰራው ነኝ አለ። የ87 ዓመት እድሜ ባለጸጋ የሆነው የኢትዮጵያ ሬዲዮ ዘመኑ በሚፈቅደው ቴክኖሎጂ በመታገዝ ስርጭቱን በ9 ሚዲያዎች በ12 የ3 ኪሎዋት ኤፍኤም በ3 የ1 ኪሎዋት ኤፍኤም እና በ1 500 ዋት ኤፍኤም ማስራጫዎች በተለያዩ የአገሪቱ ክፍሎች ተደራሽ እየሆኑ ነው ተብሏል። የሬዲዮ ፕሮግራሞችን በቀጣይም በፋይበር ቴክኖሎጂ ማሰራጫ ጣቢያዎች ተደራሽ ለማድረግም እየሰራ መሆኑንም ገልጸዋል። ከኢትዮጵያ ቴሌቪዥን ጤና ስጥልን ኢትዮጵያ ዝግጅት የሰዓቱ አጫጭር መረጃዎቹ የስካሁኑ ነበሩ። እነዚህ ነበሩ መረጃዎች። እናመሰግናለን። እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ልናልፍ ነው። በሁለተኛ ምዕራፍ ቀዳሚ ጉዳያችን እንግዲህ ወደ ጋምቤላ ያቀናናል። እንግዲህ ኢትዮጵያ የበርካታ ብሔር ብሔረሰቦች ሀገር እንደመሆኗ መጠን በዓላት የሚከበሩበት የተለያዩ የራሳቸው ትውፊቶች፣ አመጋገቦች፣ የአጨፋፈር ስልቶችን በበዓላት ወቅት ይለያሉ። ጨዋታዎቹም እንግዲህ ወደ ጋምቤላ ስናቀና የዘመን መለወጫ በዓል በጋምቤላ በተለያዩ ባህላዊ ዝግጅቶችና ጨዋታዎች ነው የሚከበረው። አዎ፣ በጋምቤላ እንግዲህ አዲስ ዓመት የአብሮነት ማሳያም ከመሆኑ ባለፈ በዓሉ ለተከታታይ ወራት በሰፋ ባለመልኩ ማለት ነው በድምቀት የሚከበርበት ሁኔታ ነው ያለው። ሪሳሎፒዮ ባልደረባችን ደግሞ በጋምቤላ የሚገኘውን የአዲስ ዓመት አከባበር ምን ይመስላል ስትል ተከታዩን ዘገባ አዘጋጅታለች። እሷን ተከታትለን ስንመለስ ከእንግዳ ጋር ተጨማሪ መረጃ ልንሰጣችሁ እንጠብቃችኋለን። ከኛ ጋር አሁኑ ዘመን ሲለወጥ አዲስ ዓመትም ሲሆን ኢትዮጵያውያን ተስፋን፣ ሰላምና ጤናን አብስቶ የሚሹበት ወቅት ነው። ኢትዮጵያውያን እንደየባህላቸው አዲሱን ዓመት በተለያየ መልክ ይቀበሉታል። በጋምቤላ የአዲስ ዓመት መምጣትን ተከትሎ በዋዜማ የሚከወን ሁነት ነው ቺማሪ። ቺማሪ አሮጌውን ዓመት የመሰናበቻ አዲስ ዓመትን የመቀበል ስርዓት ነው። ለአዲስ ዓመት የሚቀርቡ ባህላዊ መጠጦች ከወራት አስቀድሞ ይዘጋጃሉ። ቅድመ ዝግጅቱ በጥሩ ሁኔታ በዓሉን ለማሳለፍ የሚረዳ በመሆኑ ነው ቀደም ተደርጎ የሚከናወነው። አዲስ ዓመት ከመምጣቱ በፊት ኦያ ኦዬ እንወጣ ነበረ እና ሰፈር ለሰፈር እንዞር ነበረ። ድሮ በጣም ይከበራል። እኔ ህፃን ሆኜ ብዙ ጊዜ እንወጣለን፣ እናመሻለን፣ ከቤት ቤት ይሄን በደመቀ ሁኔታ በሞራል እየተጓዝን በጣም እናከብር ነበረ። አዲስ ዓመት በጋምቤላ የአብሮነት በዓል ከመሆኑም በላይ ደምቆም ለወራት የሚቀጥል ነው። አዲስ ዓመት ከቤተሰቦቻችንና ከወዳጆቻችን ጋር በአብሮነት የምናሳልፈው የተለየ በዓል ነው። ህጻናት ባህላዊ ጨዋታዎችን በመጫወት የሚያሳልፉበትም የደስታ ጊዜ ነው። ቀደም ሲል እንደገለጽንላችሁ ክቡራን ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳችን እዚህ ስቱዲዮ ተገኝተዋል። እንግዳችን የጋምቤላ ተወላጅ የሆኑት አቶ አጂራ እዋር ናቸው። እንኳን ደህና መጡ። እንኳን አደረሰዎት። እንኳን ደህና ቆያችሁ። እንኳን አደረሳችሁ። ቤርማን ፒ ቹር ማናኛን
ከጆርዴል በርማ ፒኤች ወርማኛን ከጆርዴሎበት እንኳን አደረሰ ይያሉኝ ይመስላል። እንኳን አብራ አደረሰ። እንኳን አብራ አደረሰን። እንኳን አብራ አደረሰ። ለሁሉም መልካም አዲስ አመት እንዲሁን እንመኛለን። እንግዲህ አዲስ አመት በጋምቤላ ሪሳል ኦፒዮ ባልደረባችን ስታስቃኘን በነበረው ዘገባ ላይ ራሱን የቻለ አመጋገብ አለ፣ ህፃናቶች የሚጨፍሩበት መንገድ አለ፣ ከሚለብሱት ልብስም ጨምሮ የሚዘጋጀው ምግብ ለየት ባለ ሁኔታ ስታስቃኘን ነበርና አዲስ አመት በጋምቤላ ለየት የሚያደርገው ምን ነገር አለ? በመጀመሪያ ደረጃ ጋብዛችን እዚህ ስቱዲዮ መምጣት ትልቅ ነገር ነው ለጋምቤላ ህዝብ። በጋምቤላ ዝውስም ለማመስገን ወዳለሁ። በጋምቤላ አዲስ አመት በተለያዩ ሁኔታዎች ይከበራሉ። በጋምቤላ ክልል ውስጥ አምስት ብሔረሰቦች ይኖራሉ። ከነዚህ አምስት ብሔረሰቦች ደግሞ ተጨማሪ ከተለያዩ ኢትዮጵያ ክፍሎች የመጡ ብሔረሰቦች አሉ። ጋምቤላ እንግዲህ ትንሿ ኢትዮጵያ ብንል ማጋነን አይሆንም። ምክንያቱም የሌለ ብሔር የለም ጋምቤላ ውስጥ አብሮ ነው የሚኖሩት። እና በዚህ ጋምቤላ ውስጥ ካውን ድረስ አብሮ ነው የሚኖሩ፣ በሰላም በፍቅር ነው የሚኖሩት። እና በከተማው ላይ ሁለት አይነት አካባቢ ይኖራል። አሁን በከተማው ላይ እና ከከተማው ውጭ በገጠሩ አካባቢ አካባቢዎች ይለያያሉ። ምክንያቱም በከተማ አካባቢ ያለው አሁን በዚህ ሞር ከዚህ ከተማ ላይ ካሉት ማህበረሰብ ጋር ግንኙነት አድርጎ ባህሉም ተወራርሷል፣ ሽፍትም አድርጓል። ሆኖም ግን የከተማው እንዳለ ቢሆንም ችግር የለውም። የገጠሩ ግን ልክ ጠዋት 12 ሰዓት ላይ የሰፈር ጎረምሶች ይጠራሉ። ሀገር ሽማግሌዎች አሉ። እነዚ አዛውንቶች ምንም ሳይቀምሱ ልጆቹ ይዛ ሽማግሌዎቹ ጋር ይሄዳሉ፣ ይመረቃሉ። መጀመሪያ ወጣቶችም ይሁን ሴቶችም ተመርቀው እጃቸው ላይ ወይም ምራቅ ይደረግላቸዋል። ይደጉ ተብሎ ለእግዚአብሔር ጥሪ ይሰጣል። ከዛ በኋላ ደግሞ ወይም ጭራ በሬ ሊሆን ይችላል፣ የለንም ጭራ ሊያውረም ሊሆን ይችላል። ጭራው ይራገፋል፣ ሙሉ ሰውነታቸው በጭራው። ያቺ ምን ማለት ነው? የነበረው አሮጌ ዓመት ቆሻሻውን ጠርጎ ወደ አዲሱ ዓመት ተሸጋገርን ማለት ነው። ስለዚህ በእንደዛ መልኩ ነው የሚጀመረው። ስለዚህ ከሱ በኋላ ይህን ከተደረገ በኋላ ወጣቶች የተለያዩ ምግቦች ይዘጋጃሉ። ወጣቶቹ በየደረጃቸው፣ ሴቶቹ ለብቻ፣ ወንዶቹ ለብቻ፣ ኢቨን ትላልቅ ሰዎች ለብቻ ነው የሚመገቡት፣ ሴቶችም ለብቻቸው ነው የሚመገቡት። አንድ ላይ እንደዚህ ተቀምጦ ሴት ወንድ ወጣቱ አንድ ላይ ተቀምጦ ተሰብስቦ አይበሉም። የተለያየ የሚያደርገው እሱ ነው። ምክንያቱም ከድሮ ጀምሮ ተዋርሶ የመጣ ነው። ስለዚህ አሁንም ይሄ ነገር አለ። ኢቨን በከተማው ላይ ቢሆን ራሱ አሁንም የልጆቹ ለብቻ አለ፣ የወጣቱ ለብቻ አለ፣ የአዋቂዎቹም ለብቻ ነው ምግብ የሚመገቡት። እስከዚህ ድረስ ነው እኛ ጋር። በተለይ ባህሉ ነው እኔን የሚያስገድደው፣ ተዋርሶ የመጣ ነገር ስለሆነ። እንደው በጋምቤላ ከባህል ጋር የተያያዙ ትውፊቶች ምንድን ናቸው የሚለውን እናንሳ። ከዚህ በፊት ደግሞ ልክ በዜናችን መግቢያ ላይ እንደገለጽ ነው የዘመን መለወጫ በዓል ለወራት ያክል በጋምቤላ ክልል ይከበራል። እና ለምን ያህል ጊዜ ነው የሚከበረው? አዎ፣ መጀመሪያ ምክንያት የምናደርገው ምንድን ነው፣ ከ2014 ወደ 2015 ከ2012-2014 ላይ የነበረው ይህል የ2014 ምርትን ተሰብስቦ ነሐሴ ላይ ተሰብስቦ ያልቃል። አሁን ከዚህ ጊዜ ጀምሮ ያለውን ከመስከረም አንድ ጀምሮ እስከ ኢዳር ድረስ ሊዘርቅ ይችላል አከባበሩ። ለምንድን ነው አሁን በዚህ ሰዓት ላይ ይሉ አለ፣ ይል ደርሷል፣ ሰውን ደስተኛ ነው፣ ተሰብስቧል። ያንን አሮጌ ይል የሚቀየርበት ወቅት ነው አሁን። አዲስ ወደ ጎተራ የሚወጣበት አሮጌው ደግሞ ከጎተራ የሚወጣበትና ሰው የሚዝናናበት ወቅት ነው። ምክንያቱም ይል ደርሷል፣ ሰው ደስተኛ ነው። በዚህ ሰዓት ምንድን ነው ያለው? ምግብ፣ አብሮ መኖር፣ አብሮ መጫወት፣ መጨፈር ነው። በተለይ አሁን ትምህርት ቤት ከመጀመሩ በፊት እንደዛ ነው የሚደረገው። ሆኖም ግን ትምህርት ከተጀመረ በኋላ ትላልቅ ሰዎች በየመንደሩ እየተሰባሰቡ ቦርድ ይዘጋጃል። ቦርደው በአንድ ሰፈር ዛሬ አንዱ ሰፈር ስንጠጣው የሚቀጥለው ላይ ደግሞ እነሱም ይቀጥላል። ተሰብስቦ አንድ ቦታ ላይ ተሰብስቦ ነው የሚጠጡት። ማንኛው ሰው መጥቶ መጠጣት ይችላል።
መንገድኛ መንገዳ የሚሆን ምንም ይሁን መብቱ ነው መጠጣት። ተመሳሳይ ምግብም እንደዚሁ ቀሌ ተጠራው አልተጠራውም የሚባል ነገር የለም። ነገር ግን ለየት የሚያደርገው ምንድን ነው? አምና ያልሰራ ሰው ወይ ያላረሰ ሰው በዚህ ግብዣ ላይ አይጠራም። ምክንያቱም ዘንድሮ እንዲሰራ ለማበረታታት ተብሎ አይጠራም። ከዛ እሱ በራሱ ጊዜ ከመጣ መጥቶ ሊመገብ ይችላል፣ ሊጠጣ ይችላል። ነገር ግን መጥቶ እንደ እንግዳ ተጠርቶ የሚበላበት ነገር አይኖርም። እና ለየት የሚያደርገው ይህንን ነው። እና ይሄ ረጅም ጊዜ የሚወስደው አሁን ከዚህ ጀምሮ እስከ ህዳር ድረስ ያለውን የተለያዩ ምግቦች፣ የተለያዩ መጠጦች እንደዚህ በቃ ሰፈር ሰፈር እየሄዱ ምክንያቱም አሁን ምርት በዚህ ሰዓት ከዚህ በኋላ ምርት አይኖርም፣ እረፍታቸው ነው ምርቱ ጊዜ እስከሚደርሱ። ስለዚህ በዚህ ሰዓት ላይ በቃ መጫወት፣ እንግዳ ሄደው እንትና ጓደኛ ጋር መሄድ፣ ዘመድ ሄደው መጠየቅ፣ ያ ሁሉ እስኪሄድ እዛ የቦርድ አይጠፋም። ምክንያቱም ይል ደርሰዋላ። ስለዚህ ደስተኞች ስለሚሆኑ ያን አይነቱ ነገር እንደዚ አይነት ስርዓት ነው እስከ ዛሬ ድረስ እስከዚህ ድረስ ይደርስ። ወጣቶቹ ግን ከምግባቸው ከበሉ በኋላ ይለቀቃሉ። ፍሪ በቃ ነፃ ናቸው። በምንም በቃ ሄደው መጨፈር፣ መዝናናት በፈለጉበት ቦታ ቁጥጥር የለም በዛ ሰዓት ላይ ከተመረቁ በኋላ። ስለዚህ ይሄዳሉ፣ ይመራ፣ ይጨፍራሉ ከጓደኞች ጋር በቃ ከዛ በኋላ ማታ ተመለስ ነው የሚገቡት። በዛ ሰዓት ነፃነቱ ሙሉ ነው፣ 100% ነው። ስለዚህ እነዛ አንድ ከተደረገ በኋላ እነሱ ያን ይቀጥላል። እነዚህ ወጣቶቹ መስከረም አንድን እስከ 17 ከ17 ጀምሮ ደግሞ የተለየ ነው እኛ ጋር መስከረም 17 ድረስ ደግሞ። ስለዚህ በእንደዚህ አይነቱ ነው እናከብረው። እና ቦርድ አለ፣ ከቦርድ አልፎም ወጨታ የሚባል አለ በማር የሚሰራ ስትቀምሱት ሌላ ጊዜ እሱንም እናንተ እንድትቀምሱ እንጋብዛቸዋለን። ሌላው ጋምቤላ ላይ ያለው አሁን ከተማ ላይ አሁን ከሌሎች ጓደኞች ጋር ነው የማከብረው። እንጠራራለን፣ ይጋብዙኛል፣ ሄዳለሁ፣ እነሱም እንጠራቸዋለን፣ እንጋብዙናል። ስለዚህ በባህሉ መሰረት በተለይ የሁለቱም የእኛንም የኢትዮጵያን ባህል አንድ ላይ አጣምረን ነው ምን ውሎ እና ማታ ላይ ደግሞ መዝናናት አለ። ሰው ይወጣል፣ ይጨፍራል፣ ባህላዊ ጭፈራ። እዚህ ላይ በተለይ አሁን እንደ ኢትዮጵያዊ ስናየው ብዙ ነገሮች ዘመናዊ ዓለም እየተጫነን ቱባ የነበሩትን ባህሎቻችንን የምናጣባቸው አጋጣሚዎችን እያስተዋለን ወይም ሲበረዙ እናስተውላለን። እና እንዲህ አይነት የበዓላት አከባበር ባህላዊ ትውፊቶች ደግሞ ራሳቸውን የቻሉ የቱሪዝም መስህብ ይሆናሉ፣ በተለይ የሀገር ውስጥ ቱሪስትን ለማነቃቃት። በዚህ ረገድ ምን ቢሰራ ይበጃል ይላሉ? አዎ፣ አሁን እንደምትለው ከተማ ላይ ቅድም እንዳልኩት ነው። ነገር ግን ገጠሩ ላይ አለች፣ ትንሽ አልተቀየጥም ብዙ ከተማ ላይ ግን ኦልሬዲ ያንን ማድረግ። ሆኖም ግን ስራ ይፈልጋል። ስራ ሲል የዚህ አሁን በቱሪዝም ዘርፉ ጋምቤላ እምቅ የቱሪዝም ቦታዎች አሉ በስፋት፣ ግን አልተሰራበትም። አሁን ምንድን ማድረግ ያለብን መንግስት፣ እንደ መንግስትም ያንን አመቻችቶ ለግል ባለሀብቶች ጋብዞ የግል ባለሀብቶች ያንን ቦታ ሰርቶ ለቱሪስት ክፍት ማድረግ ይችላል። ለምንድን ነው እዚህ አሁን ጋምቤላ ላይ ትልቅ ፓርክ አለ፣ እንዲህ አይነት በዓላትም አሉ። አዎ፣ ብዙ እንትኖች አሉ። ያንን መጠቀም አልተቻለም። ስለዚህ መጠቀም የሚቻለው ምንድነው? ስራ ይፈልጋል፣ በጣም ስራ ይፈልጋል። ምክንያቱም ገንዘብ ይፈልጋል፣ የተማረ የሰው አቅም ይፈልጋል፣ ሰው ራሱ ይፈልጋል። መጀመሪያ ይህን ለማድረግ ተባብረን ስንሰራ ነው ያንን ማለፍ የምንችለው። ስለዚህ የእነዚህ በዓላት አሁን የእነዚህ ቱባ በዓላት የነበሩትን እንዳይጠፉ የክልሉ መንግስት ባህልና ቱሪዝምም የራሱ ወስዶ ይህን መስራት መቻል አለበት። ምክንያቱም ኃላፊነቱ የሱ ስለሆነ እኛ ደግሞ የተቻለን አቅም የምንችለው የምናውቀውን ለእነሱ አስተላልፈን መንገር፣ ምክንያቱም መጥፋት የለባቸው። ይህን ነው ማድረግ የሚቻለው። አቶ አጅራ ኡዋር እዚህ ስቱዲዮ ድረስ ተገኝተው አዲስ ዓመት በጋምቤላ እንዴት ነው የሚከበረው የሚለውን ማብራሪያ ስለሰጡን እጅግ አድርገን አመሰገንን። ውብ የሆነ ዓመት ይሆንልዎት። ምንም በጣም አመሰግናለሁ ስለጋበዛችሁኝ። እንግዲህ በዚህ አጋጣሚ መላ ኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ጋምቤላም በተመሳሳይ ኢትዮጵያም አካል ብትሆንም የዚህ አሁን ስቱዲዮ ላይ ጋምቤላ ወክዬ የምናገር ስለሆነ እነሱንም በጣም እነሱን ወክዬ ስለምናገር
እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አገራችን ሰላም ሆኖ በልጽገን ማየትም እንፈልገው 2015ን የሰላም የፍቅር እና የአብሮነት እንዲሆን እመኛለሁ። ከልብ አመሰግናለሁ። እኛም እናመሰግናለን። በሰላም ዋሉ። ቴንክ ዩ። የማለዳ ፀሐይ ጨረር አዲስ ተስፋን ሲፈነጥቅ፣ ምኞት ሲሳል፣ የማደግ ህልም ሲቋል፣ ትጋት የነገን ህይወት እንዲያሳምር ዛሬ ጉልበት በስራ ሲዘል፣ የሚያልም ሲሰራ የሚሰራ ሲያገኝ ያኔ ስኬት ነፍስ ይዘራል። ከህልም ጀርባ ያለው የእውን ብሩህ ዓለም ጋድ ይሆናል። አዲስ ራዕይ በተስፋ ቀለማት ይነደፋል። እቅድ ዳግም ይታደሳል። በአዲስ ዓመት አዲስ ህይወት እንደ አደይ አበባ ውበት ይፈካል። የቤተሰብ ደስታ፣ የወዳጅ ዘመድ አብሮነት የአውድ ዓመት አስደሳች ትዕይንት ይሆናል። አዋሽ ባንክ እንኳን ለአዲሱ ዓመት አደረሶ እያለ ከባንካችን ጋር ከሚሰሩ የሐዋላ አገልግሎት ሰጪ ተቋማት በኩል የተላከሎትን ገንዘብ ሲመነዝሩ ወይም ሲቀበሉ የተለያዩ ሽልማቶችን ያገኛሉ። በአንደኛ ዕጣ ዘመናዊ የቤት መኪና፣ በሁለተኛ ዕጣ ባለሶስት እግር ተሽከርካሪዎች፣ በሦስተኛ ዕጣ ፍላት ስክሪን ቴሌቪዥኖች፣ በአራተኛ ዕጣ የሞባይል ስልክ ቀፎች። ይቆጥቡ፣ ይቀበሉ፣ ይሸለሙ። መልካም አዲስ ዓመት። አዋሽ ባንክ። ተናፋቂው አዲስ ዓመት በአደይ አበባ ይዋባል። ኢትዮ ቴሌኮም በዓሉን በአብሮነት ለማድመቅ በስጦታ ያንበሸብሻል። ኩባንያችን አዲሱን ዓመት በማስመልከት ውጭ አገር ከሚገኙ ወዳጅ ዘመዶቹ ከጳጉሜ 4 እስከ መስከረም 3 2015 በሞባይል ስልኮ 50 ብርና ከዚያ በላይ የአየር ሰዓት ሲሞላሎ 100% የአየር ሰዓት እንዲሁም እንደሚሞላሎ የብር መጠን ተጨማሪ የሞባይል ዳታ ጥቅል በስጦታ ማቅረቡን በደስታ ይገልጻል። በተጨማሪም እርሶም ውጭ አገር ለሚገኙ ወዳጅ ዘመዶቹ የመልካም በዓል ምኞትን ለመግለጽ በቅናሽ ዋጋ ያቀረብንሎትን የዓለም አቀፍ የሞባይል ጥሪ ጥቅል ኮከብ 999 መሰላል ላይ በመደወል እንዲሁም ከማይቲ ሆቴል ወይም የቴሌብር መተግበሪያ ላይ ገዝተው ይደውሉ፣ ወዳጅነቶን ያስቀጥሉ። ቅናሽ ያቀረብንባቸው ሀገራትን ዝርዝር ለመመልከት ይፋዊ የማኅበራዊ ሚዲያ ወይም ድረ ገጻችንን ይጎብኙ። መልካም አዲስ ዓመት። አብሮነት በላቀ አገልግሎት። ኢትዮ ቴሌኮም። ተስፈኞች ህልማቸውን እሁን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግድዎን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛው ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግድዎን ከፍ ያድርጉ። ህብረት ሥራ ባንክ ለላቀ ለውጥ ይቆም። ተመልሰናል። ክብሯን ተመልካቾቻችን መስከረም 2 2015 ዓ.ም ተመረተ ለተሰኘው የጤና ስጥልኝ ኢትዮጵያ ዝግጅታችን የተለያዩ ርዕሰ ጉዳዮችን ያነሳሳን ቆይታ ያደረግነው መነገኛው። አሁን ደግሞ ወደ ቢዝነስ መረጃዎች ልናልፍ ሰዓታችን ግድ ብሎናል። ወንዶ ሰናፎርቅ ተረኛ አቅራቢ ነው። ወንዴ ዴት አደርክ? እንኳን አብሮ አደረሰ። ባል መልካም ነበር? ባል በጣም ቆንጆ ነበር። እንዴት ነበር ለእናንተ? ጥሩ ነበር። በተለይ እንደ ቢዝነስ ጋዜጠኛ የተለያዩ ጉዳዮችን ከእናንተ ነበር ሰሞኑን ለሸመታ ስናገኝ የነበረው። ለማንኛውም መረጃዎችን ማቅረብ ትችላለህ? አመሰግናለሁ። የተለያዩ ጉዳዮችን ከሀገር ውስጥ እንዲሁም ከባህር ማዶ እናነሳለን። አስቀድመን የምናነሳው በተለይ በአዳማና ሞጆ ከተሞች መካከል የሚገነባ አንድ የልዩ ኢኮኖሚ ዞን አለ እና የገዳ ልዩ ኢኮኖሚ ዞን እየተባለ የሚጠራው ይሄ የገዳ ልዩ ኢኮኖሚ ዞን እንግዲህ ኢትዮጵያ በዓለም አቀፍ የኢንዱስትሪ እሴት ሰንሰለት ውስጥ ያላትን ተሳትፎ ለማሳደግ እንደሚያግዝ ነው የልዩ ኢኮኖሚው ዞኑ ዋና ስራ አስፈጻሚ የሆኑት አቶ ሞቱማ ተመስገን የገለጹት። የገዳ ልዩ ኢኮኖሚ ዞን በኦሮሚያ ክልላዊ መንግስት የተገነባ የሚገኝ ነው። የመጀመሪያ ምዕራፍ ግንባታውም በ1.6 ቢሊዮን ብር ወጪ እየተከናወነ እንደሚገኝ ተገልጿል። በዚህም የመሰረተ ልማት ግንባታዎች የተከናወኑ መሆኑ እንግዲህ ታውቋል። የልዩ ኢኮኖሚ ዞኑ መመስረት የግብርናና
አገልግሎት ዘርፉ ከኢንዱስትሪ ጋር ተመጋግበው እንዲያድጉ ለማድረግ ትልቅ እንገዛ እንደሚያደርግም ነው ዋና ስራ አስፈጻሚ አቶ ሞቱማ ተመስገን የተናገሩት። የሀገር ውስጥና የውጭ ባለሀብቶችን የኢንቨስትመንት ተሳትፎ በማሳደግ ረገድም የሚኖረው ሚና ከፍተኛ መሆኑንም ጭምር ነው እንግዲህ የገለጹት። ልዩ የኢኮኖሚ ዞኑ በሀገሪቱ ወጪና ገቢ የንግድ ኮሪደር ላይ የሚገኝ መሆኑ ደግሞ የተቋቋመበትን ዓላማ ለማሳካት እንደሚያስችለውም ነው አቶ ሞቱማ የተናገሩት። በገዳ ልዩ ኢኮኖሚ ዞን በመንግስት ከሚከናወኑ የተለያዩ መሰረተ ልማቶች ግንባታ በተጨማሪ እንግዲህ ባለሀብቶች በሚወስዱት መሬት ላይ የተለያዩ ኢንዱስትሪዎችን እንደሚገነቡም ጭምር ተገልጿል። እንግዲህ እንደምንመለከተው የተለያዩ ስራዎች እየተሰሩ ነው የሚገኙት ማለት ነው። ይህንን ጉዳይ ዘገበችው ሪፖርተራችን ሂሩት አልታሰብ ናት። ወደ ቀጣዩ ጉዳይ ስንሸጋገር ደግሞ ወደ ውጭ ጉዳይ ነው እንግዲህ የሚወስደን። በተለይ ደግሞ በአውሮፓ የኃይል አቅርቦት መናርና የኑሮ ውድነት ተከስቷል ነው እየተባለ የሚገኘው እና በዚህ ምክንያት እንግዲህ በህብረቱ የሚገኙ ሀገራት ለተጨማሪ ከፍተኛ ወጪ መዳረጋቸው ነው እየተገለጸ የሚገኘው። በአውሮፓ ህብረት ስር የሚገኙ 7 ሀገራት ብቻ እንኳን ችግሩን ለማቃለል 300 ቢሊዮን ዩሮ ተጨማሪ ወጪ ማድረጋቸው ነው የተገለጸው። ከነዚህም መካከል ጀርመን፣ ፈረንሳይና ጣሊያን ይገኙበታል ተብሏል። ሀገራቱ እንግዲህ ያወጡት ወጪ የአውሮፓ ህብረት አባል ሀገራትን 2.3% ጥቅል አመታዊ ምርት ያህላል ነው የተባለው። የጀርመን መንግስት ብቻ እንኳን አሁን ያለውን የኃይል አቅርቦት ዋጋ ለመሸፈን ከአንድ ሳምንት በፊት ለአራተኛ ጊዜ እንግዲህ 65 ቢሊዮን ዩሮ ተጨማሪ በጀት መድቧል ተብሏል። ይህም ከጥር ወር ወዲህ የመደበውን ተጨማሪ በጀት 95 ቢሊዮን ዩሮ አድርሶታል። ፈረንሳይ በበኩሏ እንግዲህ የኃይል አቅርቦትና የሸቀጦች ዋጋ መናር ለ67 ቢሊዮን ዩሮ ተጨማሪ ወጪ እንደዳረጋትም ገልጻለች። ስፔንም በተመሳሳይ እንግዲህ 30 ቢሊዮን ዩሮ የችግሩን መቋቋሚያ ብላ የመደበች ሲሆን ከዚህ ውስጥ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች ያዋለችው መደጎሚያ ገንዘብ ይገኝበታል ተብሏል። ሀገራቱ እንግዲህ ገንዘቡን ለማግኘት እንደ ባንክና ኃይል የሚያቀርቡ ኩባንያዎች ላይ ተጨማሪ ግብር ለመጣል ተገደዋልም ተብሏል። የሩሲያና ዩክሬን ጦርነት እንግዲህ ዓለማችን ላይ ከፍተኛ ተጽዕኖ ማሳደሩን በተደጋጋሚ ስናነሳ ነበር። በተለይ ደግሞ የነዳጅና የተፈጥሮ ጋዝ አቅርቦት ላይ ምስቅልቅልም ፈጥሯል እና ይህ የተፈጠረው ምስቅልቅል እንግዲህ የአውሮፓ ሀገራትን በእጅጉ ተጎጂ እንዲሆኑ ስለማድረጉ ነው እየተገለጸ የሚገኘው። እንግዲህ ቀደም ሲል እንዳነሳ ነው በተለይ የኃይል አቅርቦት መናር እንዲሁም ደግሞ የኑሮ ውድነት ይህንን ተከትሎ የመጣ ነው እና በህብረቱ የሚገኙ ሀገራትን እንግዲህ ተጨማሪ ከፍተኛ ወጪ እንዲያወጡ እያደረጋቸው ስለመሆኑ ነው እየተነሳ ያለው። ይህንን ዩሮ ኒውስ ነው የዘገበው። ወደ ቀጣዩስ ጉዳይ ስንሻገር ደግሞ ቻይናን የተመለከተ ጉዳይ ነው የምናነሳው። ቻይና እንግዲህ በከፍተኛ ሁኔታ በተለይ ደግሞ የመኪኖች ምርትን እያሳደገች ነው የምትገኘው እና ባለፈው ነሐሴ ወር 308,000 መኪኖችን ለውጭ ሀገር ገበያ ስለማቅረቧ ነው የተገለጸው። ሀገሪቱ እንግዲህ በወሩ ወደ ባህር ማዶ የላከችው ተሽከርካሪ ቁጥር ከቀዳሚው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ65% እድገት አሳይቷል ተብሏል። በነሐሴ ወር ከተላከው አጠቃላይ ተሽከርካሪ የህዝብ ትራንስፖርት መኪኖች ቁጥር 260,000 ናቸው ተብሏል። በአሁኑ የፈረንጆቹ ዓመትም እንግዲህ የመጀመሪያዎቹ 8 ወራት ቻይና 1.8 ሚሊዮን ተሽከርካሪ ለውጭ ሀገር ገበያ አቅርባለች። ይህም ካለፈው ዓመት ጋር ሲነጻጸር የ52.8% ብልጫ እንዳለውም እንዲሁ ተነግሯል። ለውጭ ገበያ ከማቅረብ በተጨማሪ እንግዲህ የዓለማችን ቁጥር አንድ የመኪና ግብይት የሚከናወንባት ሀገርም ናት ቻይና እና በተከሰተ ከፍተኛ ሙቀት ምክንያት የኤሌክትሪክ ኃይል አቅርቦት ማነስና ኮቪድ ወረርሽኝ ማገርሸት በነሐሴ ወር በመኪና ኢንዱስትሪ ላይ አሉታዊ ተጽዕኖ ፈጥሮ ነበርም ተብሏል። ይሁን እንጂ በሀገሪቱ በወሩ 691,000 በኤሌክትሪክ የሚሰሩ መኪኖች ተመርተዋል። ከነዚህ ውስጥም 666,000 ያህሉ በሀገር ውስጥ ገበያ ተሽጧል ተብሏል። ሀገሪቱ እንግዲህ ኢኮኖሚዋን ለመደገፍ የሚያስችል የምትወስዳቸውን እርምጃዎች በነሐሴ ወር መጨረሻ ይፋ አደረገች ሲሆን የመኪና ኢንዱስትሪው ከነዚህ እርምጃዎች ተጠቃሚ እንደሚሆንም ተገልጿል። እንግዲህ ቻይና በተለያየ መልኩ ጥረቶችን እያደረገች ነው የምትገኘው። በተለይ
የተለያዩ ምርቶችን በማምረት ወደ ውጭ በመላክ ከፍተኛ የሆነ ገቢን እያገኘች ነው የምትገኘው። በዚህ መልክ እንግዲህ መኪኖችን ለውጭ ገበያ በማቅረብ እንግዲህ ሀገሪቱ ተጠቃሚ እየሆነች እንደሆነ ነው እየተገለጸ ያለው። ይህንን ጉዳይ የዘገበው ሲጂቲኤን ነው። እንግዲህ ለጤና ይስጥልኝ፣ እኔም የያዝኳቸው የቢዝነስ ጉዳዮች እኚህ ናቸው። ወንዴ እናመሰግናለን። አመሰግናለን። ከውጭ ወዳገኘነው መረጃ የምናልፍ ይሆናል። ወደ ጋምቢያ እናቀናለን። እንግዲህ የጋምቢያ መንግስት በሀገሪቱ በርካታ ህጻናት በኩላሊት ሙሉ ለሙሉ የስራ ማቆም ምክንያት ህይወታቸው እያለፈ በመሆኑ ምርመራን እያደረገ መሆኑ ነው እንግዲህ የተገለጸው። አዎ፣ ለዚህ ደግሞ እንደ ምክንያትነት የተጠቀሰው ነገር ህጻናቱ ለህመም ማስታገሻ ተብሎ የሚሰጣቸው የፓራሲታሞል ሽሮፕን ተከትሎ ኩላሊታቸው በመድከም ለህልፈት እየተዳረጉ እንደሆኑ ነው መረጃው የሚያሳየው። መድኃኒቱ ላይ ባለው ጥርጣሬ ምርመራ ለማድረግ ስራ ተጀምሯል ነው የተባለው። ዘገባው የአልጀዚራ ነው። አለሚልፉ እንዲህ አዘጋጅተዋለች። በምስሉ ላይ የሚታየው የሁለት ዓመት ተኩል ታዳጊ ሙሐመድ የብርድ ስሜት ያለውና የሙቀት መጠኑ ደግሞ በመጨመሩ ምክንያት ነበር ቤተሰቦቹ ወደ ሆስፒታል የወሰዱት። በወቅቱ የነበሩት የህክምና ባለሙያዎችም ታዲያ ለህመሙ ማስታገሻ የሚሆን የፓራሲታሞል ሽሮፕ ሰጥተው ሸኙታል። ታዳጊው ሽሮፑን ከወሰደ ከስድስት ቀናት በኋላ ታዲያ ኩላሊቶቹ ስራ በማቆማቸው ምክንያት ላይመለስ አሸልቧል። painful so hard to accept but hence we don't have any choice ለመቀበል በጣም የሚከብድ ነገር ነው። ልጃችንን ሆስፒታል ከመውሰድ ውጪ ምንም አማራጭ አልነበረንም። ግን ጥሩ ህክምና አላገኘም። ወባ ነው ብለው ነበር ህክምና ሲሰጡት የቆዩት፣ ግን ኩላሊቱ ተዳከመ። ይህ ደግሞ በጣም የሚረብሽ ነገር ነው። እንደ ጋምቢያ ጤና ሚኒስቴር ገለጻ ከሰኔ ወር ወዲህ ብቻ 40 የሚሆኑ ታዳጊዎች በኩላሊት መድከም ምክንያት ህይወታቸው አልፏል። ይህ ደግሞ የህመም ማስታገሻ ተብሎ ለህፃናቱ የሚሰጣቸው መድኃኒትን ተከትሎ የሚመጣ እንደሆነ ይታመናል። ትውከትንና ተቅማጥን ተከትሎ የኩላሊት ጉዳት እየጨመረ መምጣቱን መናገር እንችላለን። ለዚህም በምርመራ ስራችን መድኃኒቱ ያለበትን ችግር ለማወቅ የቤተ ሙከራ ምርመራ እንዲደረግ የተለያዩ ቦታዎች ልከናል። ያን ጊዜ ነው ችግሩ ከየት እንደመነጨ በእርግጠኝነት መናገር የምንችለው። የሀገሪቱ መንግስት መድኃኒቱን ለመመርመር አቅም የሌለው በመሆኑ ምርመራው በሌሎች ሀገራት እንዲካሄድ ተደርጓል። ይህን ተከትሎም መድኃኒቱ በሁሉም በሀገሪቱ ባሉ መድኃኒት ቤቶች እንዳይሸጥ እገዳ ተላልፎበታል። ልጆቻቸውን ሆስፒታል ለማሳከም ወስደው የልጆቻቸውን ህይወት የተነጠቁ ቤተሰቦች ግን እንቆቅልሹ እስካሁን አልተፈታላቸውም። ለተሰኘው መስከረም 2 ቀን 2015 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ያደረስነው የጤና ይስጥልኝ ኢትዮጵያ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ብሩክ ተስፋዬና ሜሮን ምትኩ ይህንን ዝግጅት ወደ እናንተ ያደረስን፣ ዳይሬክተራችን አቤኔዘርና መላው የስቱዲዮና የስርጭት ባለሙያዎቻችን ሁሉንም ነገር አሳክተው በቀጥታ ወደ እናንተ እንድንደርስ አድርገዋል። ተከብራችሁ ተመልካቾቻችን ውብ ቀን ይሁንላችሁ።